ጤና ይስጥልን እንደምን አላችሁ ተወዳጆችና በጉጉት የምትጠብቁት ካባይ ጓዳ ተጀምሯል። በአዋጅ 97 ኤፍኤም ብቻ እየተዘጋጀ የሚቀርበው ካባይ ጓዳ የተሰኘው ፕሮግራማችሁ ተጀምሯል። ካባይ ጓዳ ጓዳዎችን እየበረበረ ምርጥ ምርጥ መረጃዎችን ወደ እናንተ በማድረስ ለ2 ሰዓት ቆይታውን ከእናንተ ጋር ያደርጋል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ ምንስ አፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የምናደርሰው ልዩ ፕሮግራማችን መሆኑ ይታወቃል። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ በዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለሁለት ሰዓት ያህል አብረን እንቆያለን። በዚህ ካባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ቅዳሜ ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ ሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይ ወንዝ እና የተለያዩ ሐሳቦችን በወንዝኛ ቋንቋ እያነሳሳን እስከ 9 ሰዓት አብረን የምንቆይ ነው የሚሆነው። ለማንኛውም በዚህ ዝግጅታችን የምንመለከታቸው ዋና ዋና ጉዳዮችን ወደ እናንተ ከማድረሳችን በፊት የዚህ ሰዓት ስፖንሰር አለን። ስፖንሰራችን አስተዋውቀን ተመልሰን ስንመጣ ደግሞ በዛሬ ፕሮግራማችን ላይ ዝግጅታችን ላይ ትኩረት የምናደርግባቸውን ፕሮግራሞች የምናስተዋውቃችሁ ነው የሚሆነው። እንግዲህ በዛሬው ካባይ ጓዳ ዝግጅታችን ከአሁኑ እስከ 7 ሰዓት ጀምሮ እስከ 9 ሰዓት አብረን ቆይታ የምናደርግ ነው የሚሆነው። በዚህ ቆይታችን በሰሞኑ በዚህ ሳምንት ማለት ነው የተነሱ የተለያዩ ርዕሰ ጉዳዮች አሉ። ከኢትዮጵያ ህዳሴ ግድብ ጋር የተያያዙ፣ ከአፍሪካ ቀንድ ፖለቲካ ጋር እንዲሁም የአሜሪካ ፖለቲካና የአፍሪካ ቀንድ ጉዳይ ምን ይመስላል የሚለውን ጉዳይ ስንመለከት መቆየታችን ይታወቃልና እንደነዚህ አይነት ርዕሶችን ወደ እናንተ የምናደርስ ነው የሚሆነው። ዛሬ ወደ 5 የሚሆኑ ጉዳዮችን ሰዓት ካለን የምንመለከታቸው ነው የሚሆነው። የመጀመሪያው በሱዳንና አሜሪካ መካከል ያለው ግንኙነት በመሻሻል ፋንታ ሰሞኑን እንደምንመለከተው ትንሽ የመሻከር ነገር አለ። ምክንያቱ ምንድን ነው? አሜሪካ ለምንድን ነው ከሱዳን ጋር ያላት ግንኙነት እንደፈለጉት ያልሄደበት ምክንያት ለምንድን ነው የሚለውን ጉዳይ ወደ እናንተ እናደርሳለን ማለት ነው። ያው እንግዲህ ከአሜሪካ ጋር ያለን ግንኙነት ያን ያህል አይደለም ሲል የሱዳን የውጭ ጉዳይ ሚኒስትር የሰጠው መግለጫ አለ። ይህንን መግለጫ ተንተርሰን ምክንያታቸው ምንድን ነው የሚሉ ነገሮችንም እንመለከታለን። በተለይ ደግሞ አሜሪካ በባለፈው ሳምንት አሜሪካ 2 የሱዳን ኩባንያዎችን በአሸባሪዎች መዝገብ ውስጥ ማካተቷን ተከትሎ በሱዳንና በአሜሪካ መካከል ያለው ግንኙነት ከሞላ ጎደል ከመሻሻል ይልቅ ወደ መሻከሩ እየሄደ ያለበት ሁኔታ ነው ያለው። ይህን በተመለከተ በባለፈው ሳምንት የሱዳን የተለያዩ ሚዲያዎች ይህን ጉዳይ ሲያራግቡትና ሲቀባበሉት እንደነበር አስተውለናል። ሌላው ንብረትነታቸው የሱዳን ወታደራዊ ክንፍ ከሆኑ ኩባንያዎች ጋርም አብሮ መስራት አደጋለው ሲል የአሜሪካ መንግስት የሰጠው መግለጫም አለ። እሱን መግለጫም እንመለከተዋለን ማለት ነው። ወደ ዝርዝሩ ወደ በኋላ ስንመጣ እንግዲህ የአሜሪካና የሱዳን ግንኙነት በዚህ መልክ መሆኑ እውነት ለመናገር ሁላችንንም እያስገረመን ነው። ምክንያቱም አሜሪካኖች መጀመሪያ አካባቢ የአልቡርሃን መንግስት በተለይ ደግሞ የሽግግር መንግስት በመጣ ጊዜ መጀመሪያ አካባቢ የሽግግር መንግስቱ የሱዳን ሲወስዳቸው የነበሩ የተለያዩ ነገሮች ከአሜሪካ ጋር በተለይ ደግሞ ከምዕራባውያን ጋር የሚጣጣሙ ስለነበረ የሱዳንን የሽግግር መንግስት ለመደገፍ የተለያዩ ጥረቶችን ሲያደርጉ ቆይተው ነገር ግን አልቡርሃን በሚወስዷቸው እንግዲህ እርምጃዎች ምክንያት ማለት ይቻላል በዛ ምክንያት በምዕራባውያንና በሱዳን መካከል ያለው ግንኙነት ከጊዜ ወደ ጊዜ እየተሻከረ የመጣም ነው የሚመስለው። ለማንኛውም ይሄንን ከዝርዝር ጋር የምንመለከተው ነው የሚሆነው ማለት ነው። ሌላው በትኩረት አድርገን ከምንመለከትባቸው ጉዳዮች መካከል አሜሪካ ለአፍሪካ ቀንድ አዲስ ልዑክ መሾሟም በትናንትናው የሚዲያ ዳሰሳችን ላይ ወደ እናንተ መረጃ አድርሰን ነበረ። ስለዚህ አንድምታው ምንድን ነው ነው ጥያቄው መነሳት ያለበት። ያም ብቻ ሳይሆን ከአንድ ዓመት ባልሞላ ጊዜ ውስጥ 3 የተለያዩ የአፍሪካ ቀንድ አዲስ ልዑክ መሾሙ አሜሪካ ምን ማለት ነው? ሪሊ አሜሪካ በአፍሪካ ቀንድ አካባቢ እየተከተሉት ያለው ፖሊሲ እና ሊያስፈጽሙት የፈለጉት ነገር እንዳልተሳካላቸው የሚያሳየው በመጀመሪያ ጀፍሪ ፌልትማን ነበሩ። እሳቸው ከአቅሜ በላይ ነው ብለው መልቀቂያ በማስገባታቸው ምክንያት ሳተርፊልድ ወደ ቦታው ተተክተው ነበረ። ሳተርፊልድም አመት ሳይሞላቸው
እሳቸውም በተመሳሳይ ሁኔታ መልቀቂያ አስገብተዋል። ከዛ በኋላ ደግሞ ማይክ ታወር የሚባሉ አንድ ሰው ሰሞኑን እንደተሾሙ ነው መረጃው የሚያሳየው። ይህ በእንዲህ እንዳለ ቻይናም በአፍሪካ ቀንድ ሰላም የሚመክር ጉባኤ ልታሰናዳ መሆኑም እየተሰማ ነው። ከዚህ በፊት እንደምናስታውሰው ቻይና በታሪኳ ለመጀመሪያ ጊዜ ለአፍሪካ ቀንድ ልዩ መልእክተኛ መሾሟም ማነጋገሩ ይታወሳልና ባለፈው ከዚህ በፊት ቻይና ብዙ ጊዜ ትኩረት አድርገው የሚንቀሳቀሱት በኢኮኖሚያዊ በሆኑ ጉዳዮች ላይ መጣኔ ሀብታቸውን ከሌሎች ሀገሮች ጋር በማስተሳሰር የቻይናን ኢኮኖሚ በማሳደግ ረገድ ከፍተኛ ትኩረት ሰጥተው የሚሰሩ ሀገሮች መሆኑ ሀገር መሆኑ አይታወቃል። ቻይና ግን አሁን መጨረሻ አካባቢ ያየነ ያለው ነገር ግን ቻይናም የራሷን የአፍሪካ ቀንድ ልዩ ልዑክ መሾማም ይታወቃል። ከዛም አልፎ ለአፍሪካ ሁለንተናዊ የሆኑ ድጋፍ ለማድረግ ቻይና ዝግጁ መሆኗን የሚያሳዩ መረጃዎችንም ነበር ከዚህ በፊት ማለት ነው። ስለዚህ ቻይና አሁን እንዳድርገዋለሁ ያለችው በአፍሪካ ቀንድ ዙሪያ ሰላም ዙሪያ የሚመክር ጉባኤ ላሰናዳ ነው ማለቷና የአሜሪካ ደግሞ አዲስ ተሿሚ ባንድ ወቅት መምጣታቸው በአፍሪካ ቀንድ ያሉትን የሃያላን ሀገራት ፉክክር ያሳይም የሚሉ ጥያቄዎችም እየተነሱ ስለሆነ እነዚህ ነገሮች ከእናንተ ጋር ወደ በኋላ መምሰጣችሁ የስልክ መስመር ላይ ገብታችሁ አስተያየት መስጠት ትችላላችሁ ማለት ነው። ስለዚህ የአሜሪካ አዲስ የመሾሟ ነገር ዛሬ የምንነጋገርበት ጉዳይ ነው የሚሆነው። ሌላው ሶስተኛው ጉዳይ እምናነሳው ኢትዮጵያዊነትን የተጠየፉት የቤኒሻንጉል ህዝብ ነጻ አውጪ ንቅናቄ መሪ ዩሱፍ ሐሚድ ባለፈው አንድ መጣጥፍ ወይም ደግሞ አንድ ቃለ ምልልስ አድርገው ነበር ከሱዳን መገናኛ ብዙሃን ጋር። በዛ ቃለ ምልልሳቸው ላይ እኛ ሀበሻናችሁ ስንባል የተሰደብን ያህል ይሰማናል፣ ውርደት የተሰማን ያህል ነው የሚሰማን፣ ስለዚህ እኛ ኢትዮጵያውያን አይደለንም ሱዳናውያንን እንጂ የሚል አንድ በድፍረት የሰጡት ቃለ ምልልስ ነበር። ከሱ ጋር ተያይዞ ባለፈው ሳምንት መታሰቡስ ከሆነ በዚህ በተመሳሳይ ዝግጅታችን ከአባይ ጓዳ ዝግጅታችን ላይ ጉዳዩን አንስተነው እናንተም ውድ አድማጮቻችንም በዚሁ ዙሪያ አስተያየት ሰጥተውበት እንደነበረና እኛም የሳቸውን ማንነት በዝርዝር ፕሮፋይላቸውን ይዘን እንመጣለን ባልነው መሰረት ምንም እንኳን ፕሮፋይሉን ከዚህ በፊት በሚዲያ ዳሰሳችን ላይ ያቀረብነው ቢሆንም ዛሬ ደግሞ በስፋት የሚደመጥ ፕሮግራሙ እንደመሆኑ መጠን ይህን ዝግጅት ትንሽ ተሻሽሎና ተጨምሮበት ተቀንሶበት አዲስ ፕሮግራም ይዘንላችሁ መተናል ማለት ነው። ይህንን በቀጥታ ጽሁፉን የምናስደምጣችሁ ነው የሚሆነው። በተለይ ደግሞ እሳቸው ኢትዮጵያ ጠልነታቸውን የሚያስመሰክሩ የተለያዩ ቃለ ምልልሶችን ከዚህ በፊት የሰጧቸው ቃለ ምልልሶች አሉ። እነዚህ ቃለ ምልልሶች ምን ይመስላሉ? አንድምታቸው ምንድን ነው? እሳቸው ኢትዮጵያን በዚህ ደረጃ እንዲጠሉ ያደረጋቸው ነገርስ ምንድን ነው? የሚሉ ነገሮችን አንስተን በዚህ ጽሁፍ ላይ የምንዳስሰው ነው የሚሆነው ማለት ነው። ሌላው እንግዲህ ዛሬ ከምንመለከታቸው ጉዳዮች ውስጥ እንደ ሰዓቱ ሁኔታ ማለት ነው የሱዳን አሁናዊ ተጨባጭ ሁኔታ ምን ይመስላል? በተለይ የምስራቅ ሱዳን ሁኔታስ ወዴት እያመራ ነው? የሚሉ ጥያቄዎችን አንስተን ከምስራቅ ሱዳን እንቅስቃሴ ጋር በተያያዘ በተለይ ደግሞ አሁን ትናንትና እየሰሟቸው የነበሩ ነገሮች፣ እዚህ በሱዳን ሚዲያዎች እየተነገሩ የነበሩ ነገሮች እጅግ አደገኛ ናቸው። ከህዝባዊ ተቃውሞ ባለፈ እና ወደብ ከመዝጋትም ባለፈ ጥያቄዎቻችን የማይመለሱ ከሆነ እስከ መገንጠል ሊያደርስ የሚችል እንቅስቃሴ እናደርጋለን ብለው ትናንትና ሲዝቱ እንደነበረ ነው መረጃዎቹ እያሳዩ ያሉት። ያን ብቻ ሳይሆን ተቃውሞው ከባለፈው እሁድ ጀምሮ እስካሁን ድረስ በከፍተኛ ሁኔታ ህዝባዊ ማዕበል በሚመስል ሁኔታ ተቃውሞዎች እየተደረጉ ያለበት ሁኔታ ነው ያለው። የቀይ ባህር ወይም ደግሞ ውላየት ባህር አልአህመር የሚባለውን አካባቢ አስተዳዳሪ የሆኑትን ሰው ከስልጣን እናወርዳለን የሚለው እንቅስቃሴም በርትቶ እየወጣ ያለበት ሁኔታ ነው ያለውና የሱዳን ሁኔታ ወዴት እየሄደ ነው? በተለይ የምስራቅ ሱዳን ጉዳይ አራት ወደቦችም በእነሱ ቁጥጥር ስር ስላለ ሱዳን ምናልባት ከዚህ በፊት ዶክተር አብደላ ሐምዱክ አንድ የተናገሩት ነገር ነበር የምናስታውሰው፣ እኛ ሱዳናውያን ተናበን እና ተግባብተን ካልሰራን በስተቀር ለሱዳን አንድነት አንድ ሆነን ካልሰራን በስተቀር ሱዳን ወደ 7ና ወደ 5 ሊከፈል የሚችል ሀገር ይሆናል፣ የዛኔ ሱዳን ትልቅ አደጋ ላይ ይወድቃልና ሁላችንም ልንጠነቀቅ ይገባል የሚል መግለጫ ሰጥተው ነበር። ስለዚህ ሱዳን ወደዛ እየሄደ ነው ወይ የሚል ጥያቄ እንድናነሳም ያደርገናል። በተለይ ከዳርፉር እንቅስቃሴ ጋር፣ ከኮርዱፋን እንቅስቃሴ ጋር እንዲሁም ደግሞ ውላየት ኒል አዝረቅ ከሚባለው ወይም ብሉ ናይል ከሚባለው ክፍለ ሀገር እንቅስቃሴ ጋር ተያይዞ እንዲሁም ደግሞ የምስራቅ ሱዳን እና የሰሜን ሱዳን እንቅስቃሴዎችን በተናጠል ስንመለከታቸው እውነትም ዶክተር አብደላ ሐምዱክ ሲያስጠነቅቁ የነበረው ነገር ሊሆን ነው ወይስ ምንድን ነው የሚለው ነገር እንዳሰስበታለን ማለት ነው። ሌላው በመጨረሻ ሰዓት ካለን የምንመለከተው የግብጽና ሱዳን የተቀናጀ ዲፕሎማሲ ጫና
ምን ይመስላል ወዴት እየሄደ ነው የሚለውንም አብረን የምንመለከተው ነው የሚሆነው ማለት ነው። እና የተከበራችሁና ውድ አድማጮቻችን እንደምታስታውሱት በከባለፈው 2 ሳምንት ወይም 3 ሳምንት በፊት የጀመርነው አንድ አዲስ ፕሮግራም አለን አድማጭ ንጉስ ነው የሚለው ፕሮግራማችን ዛሬም የሚቀጥል ነው የሚሆነው። በዛሬው ያድማጭ ንጉስ ነው ፕሮግራማችን ላይ ሁለት ትልልቅ ንጉስ አድማጮች አሉን። እነሱም አድማጫችን አሰራለቃ አመነት ምትኩ ከዚህ በፊት የነበረውና እንዲሁም ደግሞ ከሰሜን ሱዳን መምህር እንዳልክ ጌትነት አብሮን ከሰሜን ጎንደር ማለቴ ነው ይቅርታ ከሰሜን ጎንደር መምህር እንዳልክ ጌትነትም እንደዚሁ የዛሬው እንግዳችን ይሆናል ማለት ነው። ስለዚህ በጉጉት እንጠብቃቸዋለን። ዛሬ ከሰባት ሰዓት ጀምሮ አብረውን እዚህ ስቱዲዮ ቆይተው ገብተው የተለያዩ አስተያየቶችን ወደ እናንተ የምናደርስ ነው የሚሆነው። ስለዚህ ለዛሬ ፕሮግራማችን ለየት ያለ ነው ማለት ነው። ለማንኛውም እንግዲህ በዚህ በዛሬው ዝግጅታችን እነዚህን ነገሮች የምንዳስስ ሆኖ ያለ ሌሎች ተጨማሪ ነገሮችንም የምንመለከት ነው የሚሆነው ማለት ነው። በዝግጅታችን ዙሪያ አስተያየት ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ0115543316 ወይም በ0115543319 ልትደውሉልን ትችላላችሁ። ለአጭር የስልክና የድምጽ መልእክት ደግሞ 6804ን መጠቀም ትችላላችሁ። የተከበራችሁና የተወደዳችሁ አድማጮቻችን፣ እንግዶቻችን ወይም ደግሞ የዛሬ ንጉሶቻችን አሰራለቃ አብነት ምትኩ እና ከሰሜን ጎንደር ሁላችንም የምናውቀውና በሳል በሳል አስተያየቶችን በመስጠት የምናውቀው በተለያዩ ሚዲያዎች በመግባት የተለያዩ ሀገራዊ የሆኑ ጉዳዮች ላይ ቀጥታ ተሳታፊ የሆነው ወንድማችን መምህር እንዳልክ ጌትነት እና ሁለቱ እንግዲህ ስቱዲዮ በቀጥታ ላይቭ ገብተዋል። ከነሱ ጋር በምናደርገው ቆይታ እስከ 9 ሰዓት አብረን በሚኖረን ቆይታ እንግዲህ የተከበራችሁና የተወደዳችሁ አድማጮቻችን ከዚህ በፊት በተናጠል ስታገኛችሁ የነበሯቸውን ውድ አድማጮቻችሁን ከአሁኑ ሰዓት ጀምሮ በቀጥታ የስልክ መስመራችን በ0115543316 እንዲሁም በ0115543319 በቀጥታ የስልክ መስመራችን እየገባችሁ ማግኘት ትችላላችሁ። 6804ም የእናንተ ነው፣ ተጠቀሙበት። ከራዲዮ የስርጭታችን በተጨማሪ በሌላ አማራጭ መከታተል ለምትፈልጉ በዩቲዩብ እና በፌስቡክ አዋሽ 97.7 ኤፍኤም ላይ ነው የምንገኘው። በቴሌግራም እንደዚሁ አዋሽ ኤፍኤም 97.7 ላይ ነው የምንገኘው ማለት ነው። እንግዲህ መምህር እንዳልክ ጌትነት እና አሰራለቃ አብነት ምትኩ እዚሁ ከኔ ጋር ናቸው። ዛሬ አድማጭ ሳይሆኑ ጋዜጠኞች ናቸው። በቀጥታ የስልክ መስመራችን እንግዲህ እየገባችሁ የተለያዩ አስተያየቶች መስጠት ትችላላችሁ። እነሱም ልክ እንደኔ ፕሮግራሙን እንደመራ ሁሉ ለሶስት ነው ማለት ነው። ዛሬ ከአሁኑ ሰዓት ጀምሮ እስከ 9 ሰዓት ድረስ ለሶስት ነው ፕሮግራሙን የምንመራው። ምክንያቱም እነሱ እዛ ሆነው የተለያዩ አስተያየቶችን ሲሰጡ ስለነበረ ዛሬ ደግሞ በቀጥታ የስልክ መስመር ሳይሆን እዚሁ ስቱዲዮ ገብተው የተለያዩ ሀሳቦችንም የሚሰጡ ነው የሚሆነው። ለማንኛውም እንግዶቻችን እስኪ በመጀመሪያ እንግዲህ ባለፈው አብነት አሰራለቃ አብነትም ስለነበር እስኪ ቅድሚያ ከሰሜን ጎንደር ለመጣው ክቡር አድማጫችን ንጉሳችን ለእንዳልክ ጌትነት እስኪ አለሁ ይበላቸው አድማጮቻችን። ክብረት ይስጥልኝ ኡመሬ። አባይ ማለት ህብረ ቃል ነው፣ በድንቅ ሚስጥር ስሙ ውሃ ነው የሚጠጣ፣ ወርቁ እህል ነው የሚበላ፣ የሚያረካ ከቅስም የሚጣፍጥ ከወለላ፣ መዓዛው ነው ብሩህ ተስፋ፣ ምላቱ ነው ውጥናችን የሚንጣለል የሚሰፋ፣ ከጠዋት ፀሐይ የሚያበራ፣ ከከዋክብት የሚፈካ፣ ከጨረቃ የደመቀ ጸዳሉ ነው የማይለካ። ይህን ውበት የምናይበት አዋሻችን የአባይ ጓዳ። ጤና ይስጥልን ክብራትና ክብራን የአዋሽ ኤፍኤም 90.7 ሬዲዮ አድማጮች፣ ባላችሁበት ሰላማችሁ ይብዛልኝ የምለው ከወትሮው ከሰሜን ጎንደር መምህር እንዳልክ ጌትነት፣ ዛሬ ደግሞ ከዚሁ ከአዋሽ ስቱዲዮ ከጋዜጠኛ ኡመር መኮንን፣ ከባልደረባዬ ከአብነት ምትኩ፣ ከመላው የጠቢያው ተወዳጅ ቴክኒሻሎች፣ ፕሮግራሙ አስፈጻሚዎች ጋር በመሆን ከእናንተ ከተወዳጅ ቤተሰቦቻችንና አድማጮቻችን ጋር ቆይታ ለማድረግ ተገኝቻለሁ። እስከ መጨረሻው አብራችሁ እንደምትሆኑ ተስፋ አደርጋለሁ። እጅግ አድርገን እናመሰግናለን መምህር እንዳልክ ጌትነት። እንግዲህ ፕሮግራሙን በአማረ ሁኔታ ይመራልን ነው ማለት ነው። እስኪ አሰራለቃ አብነት ምትኩም ደግሞ ድምፅህን ቢሰሙት ደስ ይለኛል። አለሁ በልልኝ እስኪ። አለን አለን አለን፣ ወዴት እንሄዳለን ብለን ተከስተናል። እንግዲህ
እዚህ ስቱዲዮ ውስጥ ሆኖኛል። ከሳምንታት በፊት ነበርኩ። አሁን ደግሞ በመክንያት ተገኝቻለሁ። አላው በማለት ብቻ ሳይሆን በዚህ በደመቀ ሰንበት፣ በቀዳሚ ሰንበት ሁሌ ደግሞ በአባይ ጓዳ ላይ እጅግ ከመወዳቸው በድምጽና በአካል ከማለት ተዋወቃቸው ዛሬ በአካል ያገኘዋቸው ቴክኒሻኖችን ጭምር በጥሩ ሁኔታ እዚህ ተገኝተናል። እንግዲህ የመገኛቻችንም ምክንያት የሆነው ሚዲያ ነውና ወንድሜንም መምር እንዳልክን ያገናኘን በአጋጣሚ ሆኖ ኤፍኤም አዲስ 97.1 22ኛ አመቱን ሲያከብር ከዛ በተሳታፊነት ሁሉ ሚዲያ ላይ ተሳታፊ ስለሆነ ይሄም ደግሞ የኢትዮጵያ 97.1 ኤፍኤም ናና የባዓላችን ተካፋይ ሆነ ብሎ ትናንት ከትናንት ወዲያ ፕሮግራሙ ላይ ሲታደም ሲገኝ ያው ይሄ አገናኝቶን ካዋሽ ጋር ደግሞ ያው ቤትን ብዬ ይዤው መጥቼ አብረን እያሳለፍን ነው። ይሄን እድል አመቻችልን አዋሽንም 97.1ንም አመሰግናለሁ። በአሰራልቃ በነፍነት እኩጅ ጋር ግን እናመሰግናለን። እንግዲህ እንደሚታወቀው ይሄ የአድካ አድማጭ ንጉስ ነው የተሰኘው ፕሮግራማችንን የጀመርነው በቅርብ ጊዜ ነው። ምክንያቱም ይህን ፕሮግራም እንድንጀምር የገፋፋን በጣም በርካታ አድማጮች አሉን፣ ኮከብ ኮከብ አድማጮች አሉን። ከጋዜጠኛ ባልተናነሰ መልኩ የተለያዩ መረጃዎችን የሚያደርሱን ውድ ውድ አድማጮች ስላሉን ለነዚህ አድማጮች ደግሞ ክብር መስጠት ተገቢ ስለሆነ ፕሮግራሙን ጀምረነዋል ማለት ነው። ስንጀምር የጀመርነው በአሰራልቃ በነፍነት እኩ ነበር የመጀመሪያ እንግዳችን ንጉሳችን ነበር። ዛሬ ደግሞ እውነት ለመናገር በአድማጮች ስም እጅግ አድርጌ ማመስገን ወዳለሁ አሰራልቃ ብነት ምትኩን። ምክንያቱም አሰራልቃ ማነው ወንድማችን መምህር እንዳልክ ጌትነት ከሰሜን ጎንደር መምጣቱን አንተ ባትነግረን ኖሮ ባታገናኘን ኖሮ አናገኘውም ነበረ። እውነት ለመናገር ካንተ ቀጥሎ ልንጋብዙ ያሰብነው ዋናው እና ቁጥር አንድ አድማጫችን ነበረ። ነገር ግን በቦታ ርቀት ምክንያት ሰሜን ጎንደር ስለሆነ ያለ በምን አይነት ሁኔታ ነው መንጋብዘው እንዴት ነው ሊመጣልን የሚችለው የሚለው ጉዳይ እንደ ዝግጅት ክፍል ሲያሳስበን የነበረው ጉዳይ ነውና ምንም ሳንቸገር በአጋጣሚ እዚህ በሰላገኘው ደግሞ እጅግ በጣም ደስ ብሎናል። እንኳን ደህና መጣህ ማለት እንፈልጋለን። ለማንኛውም እስኪ መምህር እንዳልክ ጌትነት እንዴው ስለራሱ ትንሽ ቢነግረን ደስ ይለናል። አንደኛ እንዴው ሚዲያ እንዲሳተፍ በሚዲያ በዚህ አይነት መንገድ እውቅ ተሳታፊ እንዲሆንና በተለያዩ ሀገራዊ ጉዳዮች ላይ የተለያዩ አስተያየቶችን እንዲሰጥ የገፋፋው ምንድን ነው? እንዴው ከሱ ታሪክ ጀምሮ ከሰሜን ጎንደር ነው ኦፍ ኮርስ እናውቃለን፣ ግን እንዴው ተጨማሪ መረጃዎችን ስለራሱ ቢሰጠን ደስ ይለናል። መልካሙ መሬ፣ እኔ ትልቅ የሬዲዮ ፍቅር ያደረብኝ በልጅነቴ ነው። ያው እንግዲህ ከአባቴ የሚወረስኩት አንድ መልካም ተግባር ነው እና ብዙዎቻችን ስለ ሬዲዮ ጥቅም አሁንም ድረስ የተረዳን መስሎ አይታየኝም። ይህን ያልኩበት የራሴ ምክንያት አለኝ መሬ። እና እንደሚታወቀው ዛሬ የሚያገናኘን ሬዲዮ ነው። ሬዲዮ በእኔ ህይወት ውስጥ በኑሮዬ በስራዬ በበርካታ ነገር ውስጥ በግሌ ጠቅሞኛል። ምናልባት እኔን የጠቀመኝን ያክል ደግሞ ወጣቱን ቢጠቅመው ደስ ይለኛል እና እኔም በዚህ አጋጣሚ 90.7 አዋሽንም ሀገራዊ ኃላፊነቱን እየተወጣ ይሄ ትውልድ አሁን ላይ እየጠፋበት ያለው በተለይ ከማህበራዊ ሚዲያ ጋር ተያይዞ ሬዲዮ ምን አይነት ፋይዳ እንዳለው መሰረት እየጣለ ያለ ትልቅ ተቋም ነው እና ረዥም እድሜ ከጤና ጋር አጠቃላይ ለሰራተኞች ለተቋሙም እንዲሁም ለአድማጮች እመኛለሁ። እንደሚታወቀው እንግዲህ አንዱ ተወዳጁ ጣቢያ ላይ የምንሳተፍበት ፕሮግራም አባይ ጓዳ ነው እና አባይ ማለት ደግሞ ለሁላችን ምን ማለት እንደሆነ እንረዳለን የሚል እምነት አለኝ። ስለ ታላቁ የህዳሴ ግድብ ጥሩ የሆነ ግንዛቤ ከመስጠትም አንጻር ይህን ታላቅ ግድብ ደግሞ ከፍጻሜ ለማድረስ ሁላችንም ያለብንን ኃላፊነት በግልጽ እያሳየን በርካታ ቁም ነገሮችን እያስጨበጠን የሚሄድ ትልቅ ፕሮግራም ነው እና ይህን ፕሮግራም እኔ ስራዬ ብዬ ዘወትር ነው የምከታተለው። በርካታ ቁም ነገሮችን አግኝቼበታለሁ። ካገኘሁት ደግሞ በትንሹ ደግሞ የመሰለኝን ሀሳብ ደግሞ እንዳካፍል እድሉን አመሻሽቶልኛል። በእውነት እኔ አዲስ አበባ በተለያየ አጋጣሚ ይመጣለሁኝ እና ከጊዜው ጋር አብሮ እየተለወጠ ያለን እና የሰው ማስተሳሰብ ከሚለውጡ ነገሮች አንዱ ሬዲዮ ነው። ይህም ፕሮግራም ደግሞ ሌሎች እንዲያዳምጡት እኛ ጋር ሳዳምጠው እንዲህ በቀላል አይደለም፣ በርካታ መስዋዕትነት ከፍዬ ነው፣ በባትሪ ድንጋይ ነው ሬዲዮ የሚሰራ ከሆነ እንደነዚህ አይነት ደግሞ በኤፍኤም ጣቢያ ከተማ ላይ ብቻ ያሉት ደግሞ ሞባይል ዳታ ለው ኔትወርክ ይጠፋል በርካታ እንግነ ግን
ከማገኘው ጠቀሜታ አንጻር ያነስ እንትን ሲል ብዙም የሚለካ አይደለምና ይሄን ሁሉ መስዋዕትነት ከፍለን ነው ያዳመጥን ያለነው። እኔ ጥሜን እየረካውበት ያለ ተቋም ነው ጥሜን እየረካውበት ያለ ፕሮግራም ስለሆነ አድማጮችን በዛው መልኩ ይገነዘቡታል የሚል እምነት አለኝና እኔና አሪዶ እንደው ማለማጋነን የአንድ ሳንቲም ሁለት ገጻዎች ናቸው ብያስባለሁ። ጥልቅ ፍቅር አለኝ ለሬዲዮና ትምርት ቤትም ጭምርት ነው። እኔ በዘመኔ ከትምርት ቤት አስቀጥል ትልቅ የውቀት ግባት የቀሰምኩበት ያገኘውበት በሬዲዮስ ባሉ ሰዎች ስለሆነ እኔ ባገኘሁት ነገር ትውልድ ቢጠቀም መልካም ነገር ነው። ከዛ ማለፎ እኮ ያው እንግዲህ ዛሬ እዚህ አዲስ አበባ ግር ጥሎኝ እንኳን ስመጣ በርካታ ወዳጆችን ያፈራውበት ትልቅ ተቋም ስለሆነ ልጆች እኔ በርግጥ መምህር ነኝ። መምህርነቴን በጣም አግዞኛል። መጽሐፍ ላይ ብቻ በማገኛቸው ብቻም ሳይሆን ሬዲዮ ላይ የሰማዋቸው ነገሮች ትውልዱ በመልካም ስነ ምግባር በውቀት ባመለካከትና በክሎት እንዲታነጽ የበኩሌን ኃላፊነት በአቅም እየተወጣው ነውና ያን እንዳደርግ ነው ሬዲዮ ያገዘኝ። በዛ መልኩ ነው እንግዲህ እንደ እግዚአብሔር ፍቃድ ያው ጊዜ እስከሚፈቅድ ድረስ አብረን እንቆያለን የሚል እምነት አለኝ። መሬ መምህር ዳልከሽትነት እውነት ለመናገር በጣም ጥሩ ጥሩ ነገሮችን ነው ያነሳ ያለው። እንግዲህ ሁላችንም አንተ እንዳልከው ነው አሁን ከሬዲዮ ጋር ያለን ግንኙነት አንተ ባልከው መንገድ ሁላችንም ጠንካራ ብናረገው ከሬዲዮ ብዙ ነገር ይገኛል። በነገራችን ላይ እንደውም አንዳንድ ባለሙያዎች እንደሚሉት ከሆነ ከቴሌቪዥን ከሚገኝ መረጃ ይልቅ ሬዲዮ ላይ የሚገኘው መረጃ በጣም በርካታ ነው። ምክንያቱም ሐሳብ አይሰረቅም። አሁን ቴሌቪዥን ስትመለከት የሰውየው እንቅስቃሴ ወይ የሰውየው ማንነት እሱ ላይ ትኩረት በማድረግ መረጃዎች ሊያመልጡ ይችላሉ። ሬዲዮ ላይ ግን ምንም የምታየው እንቅስቃሴ ስለሌለ ትኩረትህ ድምጽ ላይ ብቻ ስለሚሆን ሬዲዮ ላይ የሚገኙ መረጃዎች በጣም በጣም ብዙ ናቸው እና ምንም መረጃ ሳያመልጥህ በደንብ ሁሉንም ከመጀመሪያው እስከ መጨረሻው መከታተል ትችላለህ። እና ሬዲዮ ጠቃሚ ነው ለማለት ያህል ነው። ሁላችንም ሬዲዮ በማዳመጥ የተለያዩ መረጃዎች ማግኘት እንደምንችል ለአድማጮቻችን መልእክት ለማስተላለፍ ያህል ነው። ዞሮ ዞሮ እንግዲህ ከዚህ ከሀገራዊ ማንነት ጋር ከሀገር ፍቅር ጋር በተያያዘ ሁላችንም ሀገራችን እንወዳለን። በተለይ ደግሞ ውጭ ሀገር ስትወጣ የሚሰማ ሀገራዊ ፍቅርና ሀገር ውስጥ ሆነ ያለው ሀገራዊ ፍቅር የተለያዩ ናቸው። በእጅ ያዙት ወርቅ ነው ይባላል እና በእጅ ያዙት ወርቅ እንደ መዳብ ስለሚቆጠር ሀገራችን ውስጥ ሆነን ስለ ሀገራችን ስናወራ ብዙ ትርጉም ላይሰጠን ይችላል። እኔ ምን ለማንሳት ፈልጌ ነው በዚህ አጋጣሚ፣ እኔ ምናልባት ታሪክን ከዚህ በፊት አውቃችሁት ከሆነ 5 ዓመት ሊቢያ ነው የተማርኩት፣ ትሪፖሊ ነው የተማርኩ፣ 2 ዓመት ከ6 ወር ደግሞ ሱዳን ነው የተማርኩት፣ አረብኛ ነው የተማርኩና በተለይ ሊቢያ በነበርኩበት ጊዜ አንድ የገጠመኝ አለ እና አንዳንድ ሰዎች ስለ ኢትዮጵያ ህዳሴ ግድብ ስለ አፍሪካ ቀንድ ምን ተባለ የሚለውን ፕሮግራም እንድትጀምርና ከአባይ ጓዳ የተባለውን ፕሮግራም እንድትጀምር የገፋፋ ምንድን ነው ብለው ጠይቀው ነበርና በድጋሚ ለማንሳት ያህል እኔ ሊቢያ በነበርኩበት ጊዜ በላዳ ታክሲ በአጋጣሚ ተቀምጠን ከኋላ እኔ አንድ ኢትዮጵያዊ እንደገና አንድ ግብፃዊና አንድ ሱዳናዊ ገብተን ነበረ። ከዛ እየሄድን እያለ የተለያየ ገጽታ ነው ያለን። እኔም የተለየ ገጽታ አለኝ፣ ሱዳኑም የራሱ የሆነ ገጽታ አለው፣ ግብፁም ግብፅ ነው። ከዛ ሹፌሩ ማወቅ ፈለገ ከየት ከየት እንደሆን ማለት ነው ሀገራችንን። ከዛ እንደዚህ ስፖኪውን አስተካከለና ከየት ከየት ናችሁ ብሎ ጠየቀ እና መጀመሪያ ግብፁ ነበረ። እኔ ከአባይ ነኝ አለ። በአረበኛ አነ ሚነኒ ይላል። እና ምን ማለት ነው? እኔ ከግብፅ ነኝ አለ። ከአባይ ነኝ አለ። ግብፅ አላለም። እኔ ከአባይ ነኝ ያለ። እዛ በጣም ነው የገረመኝ። እንዴት ከአባይ ነኝ ይላል? እኔ የአባይ ልጅ ተቀምጬ እሱ ከአባይ ነኝ ለምን አለ ብዬ። ከዛ ቀጥሎ ያለው ሱዳናዊ ነው። ከየት ነህ ሲባል እኔ ከሱዳን ነኝ አለ። ከዛ መጨረሻ ላይ አንተ ከየት ነህ ሲባል እኔ ከአባይ ምንጭ ነኝ አልኩ። አነ ሚን ኡም ኒል ነው ያልኩኝ በአረበኛ። አነ ሚን መንባዕ ኒል ስል ሱዳን እንትኑ ግብፃዊ በጣም መልኩ ተቀያየረ፣ በጣም ተናደደ። ምክንያቱም እንዲህ አይነት መልስ ይመጣብኛል ብሎ አልጠበቀም። እኔ ከአባይ ነኝ ሲል እኔ ደግሞ ከአባይ ምንጭ ነኝ ነው ያልኩትና በጣም ተናደደ። ሱዳን ሊቢያዊ ሹፌር ግን እኔ የገረመኝ ምንድነው ገባው፣ አንተ ከሀበሻ ነህ ማለት ነው አለኝ። አሁን ከሀበሻ ነኝ ያልኩት፣ ከፍለን ወረድን ተለያየን ማለት ነው። ከዛን ጊዜ ጀምሮ ኢትዮጵያ ማለት ምን ማለት ነው፣ አባይ ማለት ምን ማለት ነው፣ ሀገራዊ ፍቅር እንዴት ነው የሚጀምረው የሚለው ነገር የጀመረ ከዚህ ነው። ስለዚህ የኔ ላይገርም ይችላል፣ ምክንያቱም ውጭ ሀገር ሆነ ኢትዮጵያ ትናፍቀሃለች። ስለዚህ እያንዳንዱ ጥቃቅኗ ነገር ሁሉ ትዝ ትላለች። ሰፈር ቤት ውስጥ የምታረበው ዶሮ ሳይቀር፣ ጓደኞች ሳይቀር፣ የተጣላሁ ጓደኛ ሳይቀር ይናፍቀሃል። እውነት ለመናገር ውጭ ሀገር ስትሆን ማለት ነው።
እዚህ ሆነ ደግሞ ያገር ፍቅር ሲያድርብ ስለ አባይ በተለይ እንደናንተ ያሉ በጣም ምርጥ ምርጥ አድማጮቻችን ደግሞ የሀገራችን ጉዳይ እየተከታተሉ በእያንዳንዱ ፕሮግራም ላይ ያው ማንንም ሳይገዛቸው በራሳቸው ወጪ ሞባይል ሳይሞላላቸው ገንዘብ ሳይሞላላቸው እና አሁን መምር እንዳልክ ጌትነት እንዳለው ደግሞ ብዙ መስዋዕትነት ተከፍሎ ሞባይል ዳታ ገዝተ በዩቲዩብ ገብተህ ማዳመጥ ሬዲዮ በማይሰማበት አካባቢ ተራራ ላይ ወጥተህ ሬዲዮ ለማዳመጥ ከፍተኛ መስዋዕትነት መክፈል ይሄ እውነት ለመናገር የሚያስመሰግናችሁና እንድትወደዱ የሚያረጋችሁ ነው። ለዛም ነው ይሄ አድማጭ ንጉስ ነው የተባለው ፕሮግራምም የተጀመረበት ምክንያት እያንዳንዱ ሰው ሬዲዮ በምን አይነት ሁኔታ ነው የሚያዳምጠው ሬዲዮ ለማዳመጥ የሚከፈለው መስዋዕትነት ምንድን ነው የሚለውን ለማዳመጥ ያህል ነው። ምናልባት ባለፈው ሳምንት ከዛ በፊት ማለቴ ነው አድማጫችን ወለተ እስራኤል ወለተ ማርያም አድምጣችሁት ከሆነ ፕሮግራሙን በሚገርም ሁኔታ ነው ሬዲዮ የምታዳምጥ ገዳም ውስጥ ነው ያለች በኦልሞስት ታማለች ራስዋን ችላ የምትሄድም አይደለችም። ያ ሆኖ ግን ገዳም ውስጥ ሆና ገዳም ውስጥ ደግሞ ሬዲዮ መከታተልም አንዳንዴ ላይፈቀድ ይችላል እሱን ደብቃ በኤርፎን አዳምጣ ከዛም አልፎ ደግሞ በራስዋ ሳንቲም ዘው ቁጭ ብላ ደውላ ሲቆራረጥባት እንደገና ደግማ ገብታ ይሄን ሁሉ መስዋዕትነት የምትከፍል ስለ አባይ ስለሆነ ነው ስለ ኢትዮጵያ ስለሆነ ነው። እና ፕሮግራማችን የሀገራዊ ጉዳይ የሚያነሳ አረቦች ስለኛ ምን ይላሉ ምዕራባውያን ስለኛ ምንድን ነው እያሰቡ ያሉት አላቶቻችን ምንድን ነው እንትን እያቀዱ ያሉት የሚለውን ለማወቅ በዚህ ፕሮግራም ላይ ገብቶ ብዙ መረጃ ስለሚያገኙበት መስዋዕትነት ይከፍላሉ ማለት ነው። ሌሎች አድማጮቻችንም ክብር ይገባቸዋል። ነገ ከነገ ወዲያም በፕሮግራማችን ላይ የሚገቡ ብዙ አድማጮቻችን አሉ። ምናልባት ፕሮግራማችንን ስትከታተሉ ወደፊት የምትከታተሉት ነው። ለማንኛውም እጅግ አድርገን ማመሰግናችሁ እዚህ ድረስ ስለመጣችሁ። የተለያዩ መረጃዎች አሉን በነገራችን ላይ በመሃል በመሃል እየገባን የምናደርሳቸው አሉ። አብነት የምትለው ነገር ካለ ለአንተ ቦታ እድል ይሰጥህና ከዛ ቀጥለን ደግሞ አንዳንድ ነገሮች እናነሳለን። የሚገርም ነገር ሬዲዮ አናሎግ በነበረበት ሰዓት ዛሬ ኤፍኤም ሳይኖር ኤፍኤም ማለት ያው አድማጮቻችን ሁልጊዜ አንዳንድ ትናንትም በሆነ ፕሮግራም ላይ ከቃሉ ጋር ትነግሩንም ዝም ብላችሁ ነው የምትገቡት የሚባል ነገር አለና ይሄ የውጭውን ቋንቋ ዝም ብለን ስንገባ ስንሰማ አንዳንድ ቃልም አውቀ ነው ብኔ ጥሩ ነው ማለት ነው። ኤፍኤም የተሰጠው ፍሪኩዌንሲ ሚዲየም ማለት ነው። ድሮ በነበረበት እንግዲህ እኔ ቀደም እሱ እንዳለው ሬዲዮን ማድመጥ የጀመርኩት ገና አስራዎች ውስጥ የማን ተጽዕኖ ኖሮብኝ የነ ንግስት ሰልፉ የነ ብርሃኑ ገብረ ማርያም የተለያዩ ሰዎች አየር ላይ ሰው አለ አብደት አድማጭ አለ መሰለኝ ከአድማጭ በኋላ ይቅርታ እንክትቀጥላለህ መረጃህን። ሃሎ ሄሎ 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 አቤት ወሬ እንዴት ነህ? ደህና ነኝ። ማን እንበል ከየት ነው? ማርታ ነኝ ከ22 ከአብነት ጎረቤት። ማርታ እንዴት ነሽ? ማርታ እንዴት ነህ ወሬ? አለን አለን። እንግዲህ እንግዶቻችንም አሉ እየሰማሻቸው ይመስለኛል። አዎ እነሱን ለማግኘት ነው። ያው በቀጥታ መስመር አሉ። ጌትነትንና አብነትን አሉ አሉ። አለን አለን። ሀሪቡ ብለናል። አለን አለን አለን። እኛም ኖር ብለናል። አብነት ስላገኘንሽ ደስ ብሎናል። አዎ እንዳልክም አለ። ማርታ እንደምን ዋልሽ? እግዚአብሔር ይመስገን፣ ክብሩ ይስፋ። እንኳን ሰላም መጣ። የኢትዮጵያ ምርጥ ልጆች እግዚአብሔር ያክብርልን። በጣም አገራችሁን የምትወዱ ታከተኝ ሰለቸኝ ሳትሉ ያገባኛል ብላችሁ ገንቢ ሀሳብ ለትውልዱ ጣቢያው ስለምታቀርቡ በጣም አድናቂያችሁ ነኝ። እግዚአብሔር ያክብርልን። በተለያየ ሜዳ በአዋጅ 90.7 ብቻ ሳይሆን በተለያየ ሜዳ በ97.1 በተለያየ በ96.3 በተለያዩ ሜዳዎች የምሰማችኋለሁ። አቶ አብነትን አስር አለቃ አብነትንም አንተንም በጣም ድንቅ የሆነ ትውልድ የሚገነባ ዛሬ ሰው አገሩን ሊያፈርስ ሳንቲም ሊለቃቅም ብሔርን ከብሔር ወንድም ከወንድሙ በሚያጋጭበት ጊዜ እናንተ ስራዬ ነው ብላችሁ አገርና ትውልድ የሚገነባ መልእክት ይዛችሁ እየቀረባችሁ ትውልዱን እያነጻችሁ ስለሆነ በሚገርም ትንተና በሚገርም ብቃት በሚገርም ክህሎት እያቀረባችሁ እኛንም እያነቃችሁ ስላለ በጣም ላመሰግናችሁ እወዳለሁኝ። ክብረት ይስጥልን። እኛም እናመሰግናለን። አዎ መምህር እንዳልክን ደግሞ ያው በማይመች ሁኔታ ያው የሚታወቅ ነው በምን አካባቢ እንዳለህ እናውቃለን። ያው በስጋት ቀጠና ውስጥ ሆኖ እንዲህ አገርን የሚገነባ ያንስ መልእክት እያሽጎደጎድክ
እኛንም ብሩህ አእምሮ እንዲኖረን እያደረግ ስላለ በአዋሽ 97 በአባይ ጓዳ ስም ላመሰግን ይወዳል። እጅግ አድርገን እናመሰግናለን ማርታ። እሺ በጣም አመሰግናለሁ። እንወዳችኋለን እናከብራችኋለን። የኢትዮጵያ ምርጥ ልጆች እናመሰግናለን ማርታ። እግዚአብሔር ያክብርልን። እናመሰግናለን። ያው እንግዲህ ሌላ ማድማጭ አለ ያለኝ ነው አለኝ። አሎ አሎ። አዎ ወለተ። አዎ ማሪ ይድልል። እንኳን ገባሽ ወለተ። አዎ ዛሬ ገባው እንደው ተስዬ ነው ገባው። ጥሩ አድርገሻል። እኛም እየጠበቅን ነበር እነስ ለመናገር አንቺን ለመስማት እየጓጓን ነበር። አላሰብኩ መሰለው ማር። እኔ አለርኩም ግን ሰሙ ሲጠራ ሲሰማ ምን አለ መስቶ ቢሆን እዛ ተቀብሎ እንትኑን እውቅና ደሞ ወዳሽ በመጣ ይያልኩ ያሰብኩ ነበር። ዛሬ ትደውልለት አያነሳም። ለካታችን ታረገኝ ማለት ነው። አዎ አይሽ በጉጉት እንግዲህ በድንገት እንድሰሚን ያደረገሽ ማለት ነው። ለማንኛውም ይሁን መስመር ላይ ያሉልሽ አግኛቸው እስኪ መምህር እንዳልከትነትም አለ። ጤናይስትልን ወለተ እንደምን አልሽልን? ጤናይስትኒ መምህር እንዳልክ። እግዚአብሔር ይመስገን ክብሩ ይስፋ። ደህና ነሽ እቴ? አሎ ወንድሜ እንዴት ነህ? ደህና ነህ? እንኳን ደህና መጣህ። እንኳን ደህና ቆየሽን። ያው እንግዲህ የመጣ ነው ወደ ቤታችን ነው እና አዋሽ የኛ ቤት ነው ታውቂዋለሽ። አዎ ያው ሩቅ ቦታ ስለሆነ ትብዬ ነው እንዳልክዬ። አብነት እንዴት አደርክ? ደህና ነህ? እግዚአብሔር ይመስገን ክብሩ ይስፋ። አንቺ እንዴት ነሽ? እንደምን አደርሽ? እንደምን ዋልሽ? ደህና ነኝ ደህና ነኝ። እናታ ደግሞ አብነትዬ ደህና ነኝ እግዚአብሔር የተመሰገነ ይሁን። ደስ ብሎኛል በጣም። እኛም እጅግ ድምጽሽን ስንሰማም ያው ባጠገባችን እንዳለ ነው መንፈስሽም ጸሎትሽን ሰምቶ እሱም መጥቶ ያው ተገኝተን በአካል በድምጽ ምንገናኝ ሰዎች በአካል ተገናኝተናል። አረ እንደው በጣም ነው ደስ ያለኝ። ማርያም ነው ማርያምን በዚህ አጋጣሚ አመሰግናለሁ። ደግሞ ትልቁ አብነት ነህና ወደዚህ እንዲመጣ ያረከው አጋጠመኝን የተናገርከው አንተ ስለሆንክ በድጋሚ አመሰግናለሁ። ክብረት ይስጥልን። እኔም አመሰግናለሁ። አዎ መምህር እንዳልክ ማለት ነው ኢትዮጵያዊ ሳይሆን ኢትዮጵያ ራሷ ማለት ነው። በጣም ጥሩ መግለጫ ነው። እሺ ሄሎ። አዎ ይሰማል ይሰማል። አዎ ኢትዮጵያ ማለት ነው። ለምን ያለበትን ችግር ተቋቁሞ የሁሉን ነገር ተቋቁሞ በመፈናቀልም ላይ ሆኖ ኢትዮጵያን እያገለገለ ያለ ወንድማችን ነው። አንድ ሚዲያ ላይ አይደለም ሚዲያ የተባለ ሁላ ጥሩ ሀሳብ ያነሳን ሚዲያ ሁላ የሚደግፍ ለህብረተሰቡ የሚያስተምር ብዙ ሰብአዊነትን የሚያስተምር ከሱ ብዙ ነገር እኔ ራሴ የተማርኩበት ነው እና በጣም ትልቁ ወንድማችን ነው። እንደገና ደግሞ ማንም ሰው የማያረገው ነው። ቤተሰብህን እዛ ላይ ችግር ላይ እያለ እንትን ብለህ ወደዚህ ማዘንበል ማለት ህዝብን ትወዳለህ ሀገርክን ትወዳለህ ማለት ነው እና እኔ በጣም በጣም ነው የማከብረው በጣም ነው የምወደው በጣም ነው ደስ ያለኝ። ማለት ያው ስሜቴን ሁሉ መቆጣጠር አቅቶኛል። ነገር ግን ማለት ነው እኔ መምህር እንዳልክን እምለው እንደው ምን አለ አንተ ትውልድን የምታድነህ ብዙ ነገር የምትናገርነህ እውቀት ጋር ከስነ ልቦና ጋር እንደገና ደግሞ ከትትና ጋር ነውና የምትናገረው ነገሮችን ምን አለ ወደ ሚዲያ እንደው የሆነ መድረክ ላይ ተገኝተህ ማለት ብትንትን ብትል ብትሰራልን እና አገርን አብረህ እንደነ ዑመር ተባባሪ ሆነ ብትሰራልን እና አገርን ብታድንልን ምን ይመስልሃል? እቺን እንድጠይቅልኝ ነው ዑመርዬ። እጅጋርገን ይቻል ከሆነ ስለ አባይ ትንሽ ልበል። በጣም ከይቅርታ ጋር አድማጮች በጣም ያጨናነቁት ነው። ብዙ አድማጮች መግባት ይፈልጋሉና ከትልቅ ይሄን ነገር አንተም እንድትወስደው ፈልጋለሁ። እጅጋርገን ለመምህር እንዳልክ የጠየቁትን አንተም እንድትወስደው ፈልጋለሁ። አባይ ጓዳንን በጣም አመሰግናለሁ። መርያ እናመሰግናለን። ወለተ ማርያም እጅጋርገን እናመሰግናለን። ሌላም አድማጭ ስላለ ነው ከይቅርታ ጋር ነው። ዛሬ እንግዲህ አድማጭ እንደሚጨናነቅ ነው የምንጠብቀው። ሌላ አድማጭ አለን። ሃሎ ሄሎ ጌቴ ሰላም ነህ? ሰላም እንደምን ዋላችሁ? ማን እንበል? ከየት ነው? እሺ ሰለሞን እዚህ ደብረ ዘይት ነው። ሰለሞን ከደብረ ዘይት እንዴት ነህ? እኔ ዑመር ነኝ። መምህር እንዳልክ ጌትነትና አብነት ምትኩ ይሄው አሉ። ስለዚህ እነሱንም ቀጥታ ማግኘት ትችላለህ። ሰለሞን እንዴት ዋልክ? እሺ አመሰግናለሁኝ። እንግዲህ ዛሬ በአባይ ጓዳ ሁለቱ እንግዶች ለው በጣም ደስ አለኝ። ምክንያቱም የሚያቀርቡት ሀሳብ በጣም ገንቢ ገንቢ
አስራብካብነትም መምር እንዳልከም ሌላው ቀጥሎ ለኛ ራሳችን ትምርት ምን ሆናቸው የሚያቀርቡት በተለያየ ሚዲያ ሰማቸዋል ሁለቱንም ሁለቱን እንታጠሉ አይደሉም እንግዲህ በተለያየ ሚዲያ ሰማቸዋል የሚያቀርቡት ሐሳብ በጣም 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 ትልቅ ሐሳብ ነው የሚያቀርቡት መምር እንዳልክ ተማሪም ጋዜጠኛም ነው ማለት ይችላል እውነት ነው እውነት ነው አስተማሪም እንዳስተማሪም ለጋዜጠኛም ናቸው ብዬ ነው ማለት ነው ባለፈው ባለው ሁኔታ ስናይ ደግሞ የመምህር እንዳልኩ ሁኔታ በዛው ሁኔታ ላይ የሚጠቅም ነገር ሲያቀርቡ ማየት ሁለት ምን አይነት ሞራል እንዳላቸው ምን አይነት የሀገር ፍቅር ስሜት እንዳላቸው ምን አይነት በትውልድ ግንባታ ያላቸው ሀሳብ እንዳላቸው ሁሌ ይገርመኛል ሁሌ እኔም ብቻ ሳልሆን ባለቤቴ ራሷ ሲማዳምጥ አንዳንዴ የመምህር እንዳልክና በድምፅ የምታውቃቸው መምህር እንዳልክና ይዘን በተለያዩ ሚዲያዎች እና እንደዚህ አይነት ሀሳብ ያላችሁ ሰው ናቸው እና በጣም ነው ማደንቃችሁ ዛሬ እንግዳው ነው ስለመጡ አስተራረቃብነትን ግን ልክ በቅርብ የማውቀው ጓደኛ ያርጌ ነው ነገር አላውቀው ግን በተለያየ ሚዲያ ላይ ሲሰማው በቃ ልክ አጠገቤ ያለ ሰው አርጌ ነው እውነት ነው አለሁ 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 አጠገብ ነኝ ሄዳለን አሁን ሁሉ ጊዜ አመሰግናለሁኝ እና ለሀገር ያላቸው ፍቅር ለሀገር ለህብረተሰብ ግንባታ ያላቸው ሁኔታ ለሀገር ግንባታ ለትውልድ ያላቸው የሚያቀርቡት ነገር ሁሉ ያደንቃቸዋለሁ እና ሁሉ ጊዜ ሆን አድማጮች ያስፈልግናል ማለት ነው። አመሰግናለን ሰለሞን ከደብረ ዘይት እጅግ አድርገን እናመሰግናለን። እሺ የተከበራችሁና የተወደዳችሁ አድማጮቻችን አሁንም መስመራችን ክፍት ነው። ሌላም አድማጭ አለ ያለ ነው። ዛሬ እንግዲህ ፋታ ያለ አይመስልም። ሃሎ ወይዬ ወይዬ ሰላም ሰላም እንዴት ናችሁ? አብዱ አብዱ ከሰበታ አብዱ ከሰበታ አብዱ ከሰበታ እንዴት ናችሁ? ሰላም ሰላም ነን ሰላም ሽኩር እግዚአብሔር ይመስገን በጣም ደስ ብሎኛል ስጠብቅም ነበርኩኝ ወለት ፈጣሪን አመሰግናለሁ ማለት እንደዚህ ዜጋ መግቤ ሲሰጠው ለሱ መታደል ነውና የጋራ ሀብታችን ነው መምህር እንዳልክ ሌላ የሚገልጸው ቃል የለም በብዙ መልኩ ትሁትነቱ እያንዳንዱ ፓርት በየነን ሚዲያ ላይ ሲሰማ በጣም የሚገርም ነው በዚህ ኢሴ ሁሉ ጽፎ የሚናገር ነው የሚመስለው ኦርደር ሲኩዌንሶችን ጠብቆ የሚናገሩ በጣም ኦራተር በሚባል ደረጃ ነው እና የመታደል ነው ሲቀጥል እንግዲህ መምህር እንዳልክ አባይን ተሻግሮ አባይ ጓዳ የተገኘ ነው እና ዌልካም እንኳን በሰላም መጣ ብያለሁ እንኳን ደህና ቆየኸኝ አብዱዬ ጤና ይስጥልን ብያለሁ እኔም ስላገኘኋችሁ ደስ ብሎኛል ዋው እና መምህር እንዳልክን አሁን ምንድነው ከአድናቆት በስተቀር ወደፊት ፑሽ ማድረግ ነው ትልቁ ነገር እና ያለህን ነገር አንተን ታውቋለህ ኢንፌሌሽን ዝንባሌን ታውቋለህ እና ተሰጥቷውን ነው ተሰጥቶ ነው ባይ መሰጠትም ጭምር ስለሆነ ምናልባት ይህን ፓርት ሁለት ጥያቄ ልጠይቀህ ነው አንደኛ ሶሻል ሚዲያ ተጠቃሚ ስለኝ እኔ ማታ እስከ 6 ሰዓት ሁሉ ሚዲያ ስከታተል ነው ያንን አማራ ሚዲያ ላይ ከታተል ነው ዶክተር መኮንን ሁሉ እንዴት አድርገው አፕሪሼት የሚያደርጉ ሁሉ ሰማለሁ በጣም መወዶ ጣቢያ ነው እና ባህር ዳር ፌምም እስከ መጨረሻ መከታተል ነው በያንን ሚዲያ ላይ በጣም የምተመደቡ ቤት የሚላይም የትም አትቀርባቸው እኔ እንዲህ ማለት አይቻልም እና ሶሻል ሚዲያ መጠቀም ሁኔታ አለ ወይ አንድ ሌላኛው ግን ይሄን አጋጣሚ መጻፍ የመጻፍ ነገሮችን አሁን ለመጻፍ ብቁ ነህ በትክክል መጻፍ ብቁ ነህ ምንም እንትን የሚያስፈልግ ነገር የለውምና ይሄን ነገር በወረቀት የማስፈሩ ሁኔታ እንዴት ያሰብከው ነው ማለት ስላለው አብነትም ሰላም በያለኝ ማለት ተግራይታና ሰላማችሁ ይዛ አመሰግናለሁ እግዚአብሔር ይስጥልን በጣም ጥሩ እንግዲህ የተወደዳችሁና የተከበራችሁ አድማጮቻችን እያንዳንዳችሁ የምታነሷቸውን ጥያቄዎች መምህር እንዳልከተነት ማስተዋሻ ያያዘ ነው በኋላ እድል ይሰጠውና ተቀለል አድርጎ አንዳንድ አስተያየቶችን እንዲሰጥ እድል ስለሚኖር እሱ ላይ ችግር የለውም በ0115543316 ወይም በ0115543319 በቀጥታ የስልክ መስመራችን እየገባችሁ ንጉሶቻችንን መምህር እንዳልከተነትንና አስተላልቃ አብነት መትኩን በቀጥታ የስልክ መስመራችን ማግኘት ትችላላችሁ መስመራችን ክፍት ነው ምክንያቱም ይሄ ፕሮግራም የተጀመረበት ዋናው ምክንያት አድማጮቻችን እርስ በርሳቸው የማስተሳሰርና የማገናኘት አላማም ስላለንና ክብርም የመስጠት አላማ ስላለው ነው ለማንኛውም እያንዳንዳችን ደግሞ ባለፈውም ብያለሁ በነገራችን ላይ እያንዳንዱ የአዋሽ አድማጭ የሚገናኝበት ራሱን የቻለ አንድ መድረክ እናዘጋጃለንም ብለናል በዚህ መድረክ ላይ ሁሉም አድማጮቻችን ከሁሉም አቅጣጫ ያሉት ጥሪ ተደርጎላቸው ጥናታዊ ጽሑፍ ቀርቦ ከእያንዳንዳቸው ደግሞ የድምጽ ተምሳሌት ተወስዶ ሁሉም ድምጹን እንደገና ዳግም የሚሰማበት ፕሮግራም ተዘጋጅቶ በሱ ላይ በሰፊው እንተዋወቃለን የሚል ፕሮግራምም አለን በሱ ላይ ደግሞ ክብር የሚለም ይገባቸውም ሰርቲፊኬት የመስጠት ውቅና የመስጠት ነገር ይኖራል
ለማንኛውም አድማጭ አለ ያለኝ ነው መሰለኝ። ሃሎ ሃሎ ማሚ ሃሎ ሶሪ ሃሎ አቤት አቤት ሰላም አለይኩም ሰላም ወራህመቱላሂ ወበረካቱ ማን እንበልከይት ነው ጋድ ፋዋይ ዞትራል ማጣት ከድሮ ማን ማን ሃያት አንቺ ሃያት የጠፍተሽ ነው ማሚዋ ሱባለፈ አድራሻ ተቀበለኝና ሳይደውልልኝ አይገርምም? ሊገርምሽ ነገር እኮ በልናፈላልግሽ ነበር ባፈላለጊ። አረታዝብያቸዋለሁ። ጠፍተሽ ነበርና እንኳን ደህና መጣሽ ለማንኛውም። እንኳን ደህና ቆያችሁ። ሀያት ሀያት ደህና ነን። እንዴት ነሽ ሀያት? አልሐምዱሊላህ። በጣም ጥሩ ደህና ነን። እንግዲህ ያው አባዘኝ ልን እኮ ደምጣችኋለሁ። ያው ያለሁበት እንትን ብዙም አልነበረምና ለዛ ነው እንጂ ደምጣችኋለሁ። ደውልም አዳምጣለሁ። ኦኬ ኦኬ። አይ ዋናው ነገር ማዳመጥሽ ላይ ነው። በርግጥ እየገባ አንዳንድ አስተያየት መስጠትም ደግሞ ትልቅ ነገር ነው። አትጥፊ ብል ደህና ነን። እንግዲህ ዛሬ ያው እንደምታዩ ኮከቦቻችን እዚሁ በቀጥታ የስቱዲዮ ላይ ተገኝተዋል። አዎ ማለት ነው ያው ባይ ዘ ዌይ እንኳን ደህና መጣችሁ ይያለሁ። እናመሰግናለን። እንኳን ደህና ቆየሽን። ሁላችሁም ማሚ ደህና ነው? ሁላችንም ሰላም ነን ሀያት። እንኳን ደህና መጣችሁ። ደስ ብሎኛል ስለመጣችሁ። ማለት በፊት ሰማችኋለሁ አስተያየት ሲሰጡ፣ ግን አሁን ደግሞ ከአባይ ጓዳ ገብተው እንደዚህ አስተያየት ሲሰጡ ድምፃችን ሰማሁ፣ ደስ ብሎኛል። እኛም ስላገኘንሽ ሀያት ደስ ብሎናል። እሺ አይዛችሁ በርቱልኝ። ማለት ከዚህ የበለጠ ደግሞ ያኔ ሚዲያ ላይ የቀረባችሁ ባያችሁ ምናምን ደስ ይለኛል። የበለጠ መስራት አለባችሁ። እውነት ነው። እግዚአብሔር ያክብርልን። አመሰግናለሁ። ሀያት ስልክሽን ለስንቴ ተይልኝና አትሊስት ስትጠፊ እንኳን ትፈልጊበታለሽ። አይ አትይዝም እርግጠኛ ነኝ። ማሚ ራሱ ቆይሁ ድንቃ ነው ማለት ነው። አሁን እንኳን በእርግጠኝነት እንፈልገዋለን። ምክንያቱም አድማጭ እየፈለግን ስለሆነ ለአድማጮች ክብር የምንሰጥበት ራሱን የቻለ ፕሮግራም ስላለ ታላረጋለሽ። ስልክሽን ታይለንሽ። የተከበራችሁና የተወደዳችሁ አድማጮቻችን አሁንም አዋሽ 97 ኤፍኤም ላይ ነው የምትገኙት። ፕሮግራማችን ከአባይ ጓዳ ነው። እንግዲህ መምህር እንዳልክ ጌትነትና ስራለቃብነት ምትኩ እዚህ ስቱዲዮ ላይ ቀጥታ ከኔ ጋር እስከ 9 ሰዓት ፕሮግራሙን አብረው እየመሩ ይቆያሉ። አድማጮቻችን ከገቡም በቀጥታ የምናስተናግዳቸው ነው የሚሆነው። እንግዲህ ምናልባት በየመሃሉ ፋታ ስናገኝ የተነሱበት ጥያቄዎች አሉ። በነገራችን ላይ መምህር እንዳልክ ጌትነት እንደው አንዳንድ ነገሮችን እንድመልስ እንድሰጥ እድል ሰጣለሁ። አመሰግናለሁ ኡመሬ። አድማጮችን ማክብሮቴ ከልብ ነው። እንግዲህ እንደኔም ተራውና አድሉም ደርሷችሁ እዚህ ዙፋኑ ላይ ቁጭ ብላችሁ ህይወት ልምዳችሁና ተሞክራችሁን ታካፍላላችሁ የሚል እምነት አለን። ለዚህም ይሄ ፕሮግራም በተለይ አባይ ጓዳ ታላቅ አክብሮት አለኝና እንግዲህ ከቤተሰቦቻችን የተነሱ ጥያቄዎች አሉ። እኔ በእውነት ክብር ምስጋና ለፈጣሪ ሆነው ይሄን ያክል ለኔ ቦታ ወይም ክብር ይሰጠኛል ብዬ አላምንም። ግን ለፍቅሬ የፍላጎቴን ያክል ጥም ለማርካት ነበር ሬዲዮም ማዳምጠው ከማዳምጠው ነው ያለኝን ጨልፌ ማካፍለውና ምናልባት አድማጭ እንደምጥ ይቅርታ አቋርጥህና ከአድማጭ በኋላ እንዳትረሳው የቆምክበት ቦታ ላይ ተቀጥላለህ። ሃሎ ኡመሬ ሰላም እንደምን አላችሁ? ማን እንበል? ሰላም ነህ? አይተው ተጠፋሁበት። ተው ደህና ናችሁ ወይ? አይ ግድ የለህም ጠፍተህም አጠፋህም ችግር የለም። አስር አለቃ አየለ ከአለም ገና። ደህና ናችሁ? ሰላም ነን ሰላም ነን። በጣም ነው ደስ ያለኝ፣ ምክንያቱም ማታ እንዳጋጣሚ ኤስኤም ላይ የማይቸው ነበር እንዳልክን። እሱ ዛሬ እሱ መግባቱ ትልቅ ነገር ነው በእውነት ደስ ያለኝ። በጣም ጥሩ። በዛ ስማ እሱ እኮ አስተማሪም ነው ወጣትም ነው፣ የሀገሩንም ሁኔታ አስተምሮ ትምህርት የሚሰጥ ወንድማችን ነው። እኔ እሱ እኔ እንዴት አድርጌ እንደምናገር የእሱን ጉዳይ አላውቅም። እንዳልክ እውነትም እንዳልክ ነው። እና እንኳን አዲስ አበባ መጥተህ እዚህ ፕሮግራም ላይ ለመሳተፍ በቃ በልልኝ። አለ ያው በቀጥታ ማግኘት አስር አለቃ አየለ ያው በቀጥታ ከእሱ ጋር መገናኘት ይቻላል። ያው ጤና ይስጥልና አስር አለቃ አየለ እንደምን አለ እንዳልክዬ? እግዚአብሔር ይመስገን ክብሩ ይስፋ። ደህና ነው ወዳጄ? አለ የኔ ጌታ። ማታ ስላየሁት ቴሌቪዥን ላይ
ወይኔ በጣም ነው ብታይ ደስ ያለኝ። እንዴት አረሽ መራራ እኮ ነኝ እንጂ እኔ በእውነት የእናት እንደ እናቴ ልጅ ነው ማ ይሄ እናት ልጅ እንኳን ማለት እናት እንግዲህ አገራችን ኢትዮጵያ ናት። የእናቴ ልጅ የምለው ለዛ ነው። እናታችን ኢትዮጵያ ናት። ማንም ይሁን ማንም ይምጣ እንደ ኢትዮጵያ እንደ እናታችን የሚሆን ነገር የለም። እውነት ነው፣ እውነት ነው። አስር አለቃ እዛ የምትከፍለው መስዋዕትነት እከታተላለሁ በእውነቱ። አሁን ቅድም እንዳልከው ስንት መስዋዕትነት ተከፍሎ ነው ባትሪ ተገዝቶ ነው። እኔ ወታደር ቤት በነበርኩ ጊዜ ልንገርህ፣ ለመጀመሪያ ጊዜ ወታደር ቤትም ሆኜ እከታተላለሁ፣ እየተዋጋንም ሬዲዮ አዳምጣለሁ። ብታምንም ባታምንም ፍቅርም እስከ መቃብር በ72 ዓመተ ምህረት ሲተረክ ሌሊት ማታ 4 ሰዓት ማን ነው ከአራት ሰዓት አካባቢ ነው የሚጀመረው እና ያንን እየተዋጋንም አንገቴ ላይ ሬዲዮ ተንጠልጥዬ እከታተል ነበር። በቃ ያ ከመጨረሻው ድረስ ፍቅር እስከ መቃብር በወጋየሁ ንጋቱ ትረካ ተከታትዬ መጨረሻ ላይ ቆስዬ ሆስፒታል ተኝቼ ምንም ነገር ቁስሌን ሳላዳምቅ እሱን እስከ መጨረሻ ድረስ አንብቤያለሁ። ሬዲዮ ፍቅር ምን ያህል ወደዛ ውስጥ እንደሚከትህ ቅድም አንተ ስለተናገርክ ነው። እና እግዚአብሔር በእውነት እድሜ ጤና ይስጥህ። ያንን አብነት የሚባል አስር አለቃ አንጀቴን አረሰኝ። እንግዲህ እዛው ዑመር አዎ አለ። ይኸው አስር አለቃ አብነትም አለ እዚሁ። በቃ ሁላችሁም እግዚአብሔር በሆነ እድሜ ጤና ይስጣችሁ። አሜን አሜን። ለሁላችን ብቻ ሀገር እስካለን ድረስ ይርገንም ዘማንም ሀገራችንን ለማንም አሳልፈን አንሰጥም። እባክህ ታግለን እስከ መጨረሻው ድረስ ለትውልዳችን ማስተላለፍ አለብን የአቅማችንን እየሰራ እድሜ ጤና ይስጣችሁ። እንዳልክ በሰላም ወደ ሀገር እንድትመለስ እግዚአብሔር እሱ ከፊት ሆኖ ይጠብቅህ። አሜን አሜን። አስር አለቃ እግዚአብሔር ያክብርልን። አሜን። እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን፣ እንግዲህ የተነሱ አንዳንድ ሀሳቦችም ስላሉ በእነዚህ ሀሳቦች ላይ መምህር እንዳልጌትነትም እንዲሁም አብነትም እንደዚሁ አንዳንድ ሀሳቦችን ማንሳት ስላለባችሁ የተወሰነ ሰዓት ትንሽ የአድማጮቻችን ጋብ እናደርግና እስኪ አንዳንድ ሀሳቦችን ደግሞ ከእናንተ ብንሰማ ነው ጥሩ የሚሆነው። መልካም ዑመሬ። ያው እንግዲህ ቤተሰቦቻችን፣ እኔ በነገራችን ላይ የአዋሽ ኤፍኤም 90.7 አድማጮች እንደ ቤተሰብ ያውም ቤተሰቤን የዚህን ያክል እንትን ተከታትዬም ቅርበትም ኑሮኝ አያውቅም። ብዙዎቻችን ያው በየቀኑ የምደዋወላችኋሉ፣ እንዲህ በሬዲዮ የምገናኛችኋሉ እና እንግዲህ እነ ማርታ ወለተ አክብሮት ነው የሰጡኝ። እግዚአብሔር ያክብርልኝ። አብዱ ከሰበታ እንደ ማህበራዊ ሚዲያ ላይ ያለ ተሳትፎ የሬዲዮን ያክል የገዘፍ አይደለም ላልከው፣ እኔ ሬዲዮ ላይ እንደው የሚተካ ነገር ያለኝ አይመስለኝም። ማህበራዊ ሚዲያ በእርግጥ ዘመን አመጣሽ ነው። በርካታ መረጃዎችን በቀላሉ ማግኘትም መለዋወጥም በሚቻልበት አኳኋን ላይ የተቀመጠ ተቋም ነው። ነገር ግን አሁን ላይ ማህበራዊ ሚዲያን በምን መልኩ እየተጠቀምንበት ነው ወይ? ከቤቱ ሲመጣ ዓለም ያገኘበት በረከትስ እኛ በዛ መንገድ ሂደንበታል ወይ ሲባል ትንሽ ለሁላችንም ግራ የሚያጋባ ነገር ነው እና እኔ ከጊዜም አንጻርም ከፍቅሩም አንጻርም ያው መረጃዎችን አያለው። ነገር ግን ለእኔም ሆነ ለቤተሰቦቼ ብሎም ለሰው የሚጠቅም ነገሮችን ደግሞ የበለጠ ከሬዲዮ ስለማገኝ ያው እንግዲህ የነፍስም ጥሪ ይመስለኛል። አንዳንድ ጊዜ አላውቅም፣ አስር አለቃም ብለውታል እና የሬዲዮ ፍቅር እንዲህ በቃላት የምትገልጸው አይደለም ከዛ አንጻር ይመስለኛል እንጂ ማህበራዊ ሚዲያ ለበጎ ከተጠቀምንበት እንግዲህ ሀገራት ምን ያክል ህዝባቸውን እንዲሁም ሀገራቸውን እንደለወጡ አይተናል። እኛም ደግሞ በዛ መንገድ ብንጠቀም ኃላፊነት በተሞላበት መልኩ እመክራለሁ እንደ አንድ መምህር። ከዛ ውጭ መጽሐፍ የመጽሐፍ ለዛ እንኳን አልደረስኩም፣ ግን መጽሐፍ አነባለሁ፣ በጣም እጽፋለሁም፣ ስሜቴ የተሰማኝን ነገር እጽፋለሁ። መጽሐፍ የመጽሐፉ ረገድ ላይ አቅሙም ይኖራል የሚልም እምነትም የለኝም፣ ግን ፍላጎቱ አለኝ። ፍላጎቱ ወደፊት እግዚአብሔር ቢያሳካው ከአንባቢነት ከአድማጭነት ነው እንግዲህ ሬዲዮም ራሱ ወደ ተሳታፊነት የሚመጣውና ሬዲዮ ላይ የማገኛቸውን ነገሮች ሁሉ የመመዝገቡ ልምዱ አለኝ። እሱ ብቻም አይደለም፣ ከሰዎች ራሱ ማገኘውን እውቀት ማገኘውን መረጃ መዘግባለሁ። ምክንያቱም ወረቀት ላይ የተያዘ ነገር አይጠፋም እና ያ ደግሞ ለእኔ ብቻ አይደለም ለልጄም ትልቅ ፋይዳም እንዳለው ይሄን በነገራችን ላይ ከቤተሰብ ነው የወረስኩት። አባቴ ከልጅነቱ ጀምሮ ሬዲዮ ያዳምጥ ነበር፣ መረጃዎችን ይይዝ ነበርና
አሉኝ በስርዓትና ለመጻፍም ለወረቀትም ትልቁ ዋጋ ነው የምሰጠው። አሁን ብዙዎቻችን አይመስለንም አንዳንድ ጊዜ መጻፍ በየቦታው ተቀዶ እንትን ስል ትንሽ ይስማኛልና በዛ መልኩ ላይ ቢታይ መልካም ነው። እንደው ከዛ ውጭ ግን ወለተ በእውነት እኔ ብዙ ሚዲያዎች ላይ ያው እንደምታውቂው ሳተፋለሁ አዳምጣለሁ ግን ብዙ የሴት ተሳታፊም አድማጭም በዚህን ያክል መስዋዕትነት እየተከፈለ የሚያዳምጥ ሰው አጋጥሞኝ አቅም እኔ ለሌሎችም እህቶቻችን አርያና ተምሳሌት እምትሆኝ ነሽ። እግዚአብሔር ወደፊት እድሜና ጤና ሰጥቶሽ በርካታ ነገሮችን ለሀገርሽ ለማህበረሰብሽ ከእውቀቱም እንዲሁ መካሪም አስተማሪም በሳልም የሆነ አስተያየት ነው የምትሰጪው እና ሌሎችም እህቶቻችን ወደፊት ሚዲያው ላይ እንዲመጡ ምክንያቱም ያለ ሴቶች ተሳትፎ ያደገ የተለወጠ ሀገር የለም በታሪክም ስናውቀው እና ብዙዎቻችን በጉያችን ውስጥ ይዘን በጓዳችን ውስጥ ይዘን አሁን ደግሞ እግዚአብሔር ይመስገን ቴክኖሎጂው ሬዲዮ 1990ዎቹ መሬ ሬዲዮ ዘመን አብቅቷል የሚሉ አካላቶች አሉ። እኔ ግን ወደፊት ህይወትም ዓለምም ያለ ሬዲዮ ሙሉ ምትሆን አይመስለኝም። የበለጠ ያውም ካሁን በኋላ ከዘመኑ ቴክኖሎጂ የበለጠ ሬዲዮ ይደመጣል ብዬ አስባለሁ። በእጅ ስልካችን እናገኛቸዋለን አሁን ደግሞ በመኪና ውስጥ ይደመጣሉ። ያንን ሁሉ እድሉን አግኝተን ግን በጃስቱርክ መሬ ከመዳ ቁጥር ይሆናል ብለህዋልና ትልቁን ነገር እያጣነው ነው። ለዛ ትልቅ ማሳያ ነሽና ወለተ እግዚአብሔር አምላክ ባለሽበት ክፉ እንዳይነካሽ እመኛለሁ። በርችልኝ እህቴ። ሌሎችን ማድማጮች እንደብቱ በተመሰነ ሁኔታ እግዚአብሔር ያክብርልኝ። እንግዲህ ቀሪውን ደግሞ ወደኋላ አብረን እናየዋለን። አይ ጅጋር ግን እናመሰግናለን። እንግዲህ የተወደዳችሁና የተከበራችሁ አድማጮቻችን ምናልባት እንግዲህ ትንሽ ጋብ አድርገነው የነበረውን የስልክ ጥሪ ምናልባት አሁንም በ0115543316 ወይም በ0115543319 እየገባችሁ ለንጉሶቻችን ያላችሁን አክብሮት መግለጽ ትችላላችሁ። ለማንኛውም ዛሬ ያው ብዙ መረጃዎች ይዤ ነበር በነገራችን ላይና ወደ 5 የሚደርሱ የተለያዩ ጉዳዮችን ይዤ ነበር። ግን ዛሬ በተለየ ሁኔታ ሁለት ትልልቅ እና ኮከብ አድማጮችን ይዤ በመምጣቴ ምክንያት ይመስለኛል መስመሩ ትንሽ እየተጨናነቀ ነው። አድማጭ ማክበር ስላለብን አሁንም አድማጭ አለ ያለኝ ነው። ሃሎ ሄሎ መርያ ሰላም አለይኩም። አለይኩም ሰላም ወራህመቱላሂ ወበረካቱ። ወይዘሮ ዘቢባ እንዴነህ የተፋሰው? ወይዘሮ ዘቢባ በድምጽ? አዎ እሺ እሺ በደንብ አልተሳሳትኩም ማለት ነው። እንዴት ዋልሽ? አልተሳሳትኩም ማሻአላ። አረ በግልህም ደወልኩ እኮ እንዴ ልግባ ቦታ አይገኝም ሮጠና አመጣ። ይሄው አስገብቼሻለሁ። እሺ እሺ መርዬ በረካ ሁንልኝ። አዎ አዎ በቅድሚያ እንግዶችንም አንተንም በጣም አከብራለሁ አመሰግናለሁ። አዎ እሺ በተለይ አብይን እንኳን ያው አዲስ አበባ ቅርብ ስለሆነ በሁሉም ጣቢያ ላይ እናገኛለን። ዶክተር ማናቸው መምህር እንዳልክ ጌታነት መምህር እንዳልክ ደግሞ እነቴን እንምለው እንዴት አድርጎ ነው የሚያመጣቸው እንደው ምን አለበት አገሩ ቅርብ በሆነ ይሄ ሰው እንደ ተሳትፎ ይያልኩ ጨነቅ ነበር። ግን አላህ ያሳካውና ደግሞ ዛሬ ድምጹን ሰማው። የቾክ መምህር ብቻ ሳይሆን የኢትዮጵያ መምህር ነው። ኢትዮጵያኖችን የሚለውጥ አንደበት ያለው ሰው ነው። እግዚአብሔር የሰጠውን ስጦታ አይንሳው። አሜን። እንደው በሁሉ ነገር ላይ አንተ ተመችቶን እኮ ነው እኛ አቃቂ ካቃቂ አዲስ አበባ መደውሎ ነው ተመችቶኝ ነው። እውነት ነው። እሱ ግን በብዙ ፈተና ውስጥ እንኳን ሆኖ ተፈናቃይ ሆኜ ነው እያለ ያሰማል። እኛን የሚያስተምር አንደበት አለው። ስለዚህ ፈጣሪ አንደበቱን አይቀይርበት። አሜን። ሰላምና ጤናውን ይስጠው። አሜን። አብይንም ደግሞ አብይን አትንኩ ነው ማን ያለው? አዎ ኢትዮጵያን አትንኩ። አዎ ካጋሰበታ እንደዛ ነው። አንተን ደግሞ በበለጠ ላመሰግን የፈለኩበት አንደበትን ሳትቀይር ባለፈው የዛሬ ሳምንት ስናዳምጥ ለሰኞ አቀርባለሁ ያልከውን እንቅቅ አርገ ስላቀረብክ ጥንቅቅ ብዬ ነው ያዳመጥኩት። በጣም አሪፍ። እሺ ስለዚህ በጣም ነው የምናመሰግነው። አዋሽ መተንፈሻችን ቤታችን ስለሆነ እናንተንም አላህ ያቆያችሁ። አድማጮቻችሁ ደግሞ እውነት እኔ ተመርጠው ብቻ ዛሬ ሬዲዮ ላይ አድምጡ የተባሉ ይመስለኛል ብዬ ነው። ስጦታ ነው ይሄ። አንደበት የማይቀየር አድማጮች አላችሁ። አዎ መምህር አላህ በሰላም ወደ ቤቱ ይመለስ። ይሄው አለ በቀጥታ ይሄው አለ አግኝ በተለያየ ቦታ ስለምናገኘው እድሜ ይጨምርላችሁ። እንዲሁ ሀገር እያስተማራችሁ ትውልድ እየገነባችሁ በሁሉም አቅጣጫ አላህ ያቆያችሁ። ላለው ዑመር እድሜ ይርዘም። አመሰግናለሁ። አሜን። እጅጋርገን እናመሰግናለን። ወይዘሮ ዘቢባ እንግዲህ በነገራችን ላይ መምህር እንዳልክ ማብይም ሰላም ሆኖ እሺ ያው ለሁላችን ምርጥነን አላህ ይጠብቃል። አሜን አሜን። ሰላም ሲሆን ነው የምንገናኘው። ሀገራችን ሰላም። አሜን አሜን።
በረሃ ባለንጋ ከመገረፍ ገበያችንን ጥጋብ ይባዳጋች ምድር አለ ያርግልን አሜን አሜን ብቻ ሳይሆን ለመጪው ትውልድ የሰላም ሀገር እናስረክብ ሰላም ይግልኝ አሜን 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 እናመሰግናለን ወይዘሮ ዘቢባ ያው እንግዲህ እንዲህ አይነት ክብሮች ናቸው በነገራችን ላይ ይሄን የመሰለ ነገር ማድመጥ በነገራችን ላይ በፍጹም አይታሰብምና ይሄ ፕሮግራም በመከፈቱ ምክንያት የሚመጡ ብዙ በረከቶች አሉ ለሀገራችን ጸሎት ይደረጋል ለኢትዮጵያ ጸሎት ይደረጋል እናንተ ምስጋና ይሰጣል እንግዲህ ወይዘሮ ዘቢባ ያው ክብር ከሚሰጣቸው አድማጮቻችን መካከል አንዷ ናት አንድ ቀን ደግሞ ያው በዚህ መድረክ ላይ ተሰይመው እሳቸውም ደግሞ አንዳንድ ነገሮችን እንደሚያካፍሉን ተስፋ እናደርጋለን ለማንኛውም በቀጣይ ስልክ መስመራችን ገብተው ለሰጡት አስተያየትም አይ ቲንክ እናንተ ብታመሰግኑ ነው የሚሻለኝ በጣም እናመሰግና እድሜ ስጦት እንደው መሬ ወይዘሮ ዘቢባ ጋር በእውነት ፈጣሪ አንድም ለሀገር ሁለትም ለዚህ ጣቢያ የሰጣቸው አድማጭም ሐሳብም ለጋሽ ናቸውና ባሉበት ረጅም እድሜ ከጤና ጋር እመኛለሁ ብዙ ሐሳብ እና አስተያየት አዳምጣለሁ እሳቸውና በእውነት እንደ አይነት ሰዎች ብዙ ነገር ነው የሚያስተምሩና በጸሎትም በዱዓም የሚያደርጉትም ተግባር ቀላል አይደለም ሀገርና ህዝብን የሚጠብቅ ነውና እግዚአብሔር አምላክ ክፉ በክፉ ነገር አይነሱብን አሜን ሌላ አድማጫለን እየተባለ ነው ከቅርታ ጋር ምናልባት ሌላ ሐሳብ ካለ ተቀጥላል ሃሎ ሃሎ አቤት ወመር ሰላም አለይኩም ወአለይኩም ሰላም ወራህመቱላህ ማን እንበልከት ዝደና ነን ጆጆ ጆጆ ከቃሊቲ አቅ ጆጆ ከቃሊቲ እንዴት ነሽ ደናልክ አንቺም እኮ ጠፍተሽ ነበር አረ እኔ በሽነኝ ወዴንም አደምጣ ታይ እንጂ ታደምጫለሽ ኦኬ እንዴት ነሽ ሰላም ነህ ደህና ነን እንዴት ነሽ አላህ አልሐምዱሊላህ በጣም ጥሩ እንግዲህ ፕሮግራማችን ያደመጥሽ ነው ዛሬ አብነት አቤት እንዴት ነሽ ሰላም ነህ በጣም ሰላም ትንሽ ትንፋሽሽ ቁርጥ ቁርጥ ይያለ በመከራ ነው ያገኘሽው ስልኩ ውሃ እየጠጣሽ ይመስላልና ስላገኘንሽ ደስ ብሎን ምን ነው አላደም ለጫውታውን እሺ አይ ይሄድኩኝ ነበር የተራቀጣታ ቦታ እንዳይሆን እየመረጥኩ ነው በጣም ጥሩ እውነት ነው እንኳን መረጥኩ ሚዲያ ቆይ ታወቃል ያንዳንዱን እናቀዋለን በምን ሁኔታ ላይ ሆናችሁ እንደምን እግዚአብሔር ይመስገን እንደምን ዋልሽ ጤና ይስጥልን ጀጆ ብለናል አብሮ ይስጥልን ደህና ነክ እግዚአብሔር ይመስገን ክብሩ ይስፋ የሆነ ሪፖርተር ትመስለኛለክ እንዴን ትፍል ስታቀር ልጆኝ እኔ ብራኑ ገብረ ማርያም ጋዜጠኛ ታቀዋለክ እና የሆነ በቃ ሪፖርተር ሲሰራ ድምጽ የሆነ ክላሲካል አለውና ድምጽክ እንደዛ ነው እግዚአብሔር ያክብርልኝ እግዚአብሔር ያክብርልኝ እና ለማንኛውም በጣም ደስ ብሎኛል እኔ ከረጅም አመት ግዜ በጣም በፊት በቃ እንደዚህ አይነት ነገሮች መሄድ አለበት በያቀር ነበር ዛሚ በነበረ ሰዓት አዋሽ ማለት ነው እና እንደዚህ የእንትኖች የአድማጮች ስብስብ ኖሮ የደም ልገሳ ነገር ብናደርግ የተለያየ ነገሮችን ብታደርገባ አድማጭ ፓወር አለው እና ኡመሬ እንዳይቀየመኝና ያው የነሱ እንትንም ቢሆንም አድማጩ እንደዚህ አሁን አሪፍ ስራ ነው እየተሰራ ያለው የሆነ አድማጩን አሳባስበው የሆነ ነገር መፍጠር ይቻላል ከብዙ አድማጭ አንድ ላይ ማለት ነው እና አሉ ሌሎችም ቀሽት ከሰበታ ወይዘሮ ዞር ቃለፉ በጣም ያሳዝን ታቸውንም እንደው ትንሽ ብታረፋቸው ደስ ይለኛል በዚህ አጋጣሚ እነት ያው ዛሚ በነበረ ጊዜ ተሸላሚ ነበሩ በጣም እናታችን እና አሁን በሚቀጥለው ደግሞ የቤት ስራ መስጠክ ቀሽት ከሰበታንና አብዱ ከሰበታን አንድ ላይ አጣምረ ብታቀርብ እኔ በቃ በጣም ደስተኛ ነኝ እና ብዙ ሌላ አድማጮችም አሉና እንዴ ባይገቡ ማለት ነው እና አሪፍ ነገር ነው ኡመር እየሰራችሁ ያላችሁት እጅ ጋር ገና መሰግናለን ጆጆ በጣም እሺ አህ ሌላው አድማጭ አልያዝብህና እኔ ችግር የለው እና በቃ አድማጫቸው ነኝ ለማለት ነው በጣም እናመሰግናለን ጆጆ እሺ እና የሆነ ነገር ላይ እንደሚደረስ ተጠብቃለሁ በርግጠኝነት እኛም በነገራችን ላይ ያሰብነው ያለነው አንድ ፕሮግራም አለ ሁሉንም አድማጮቻችንን በአንድ ላይ እናሰባስበበት ራሱን ይችላል በስድስት ወርም ሊሆን ይችላል በአመትም ሊሆን ይችላል ብቻ ጥናታዊ ጽሑፎች የሚዘጋጁበት አንድ አድማጭም አለ ከጉራጌ ዞን ማነበር በእና ተጠፋኝ አንድ በጣም ስለ አባይ በቃ በአባይቱም ሚዜ መከፈት አለበት እውነት ነው እውነት ነው አለም አውቀዋለሁ አውቀዋለሁ እንትም ስልኩም አለን እውነት ነው ማን ነው መሐመድ ሲራጅ ያቀዋልና እንሱ በቃ በጣም ብዙ ፓወር ያላቸው አድማጮች አሉና
ና እንግዶችን አመሰግናለሁኝ። ጥሩ ጥሩ ነገር ነው ያነሳችኋላችሁ እና አድናቂያችሁ ነኝ። ሁላችሁንም ጣቢያውንም ሁላችሁንም ወዳችኋለሁ። እናመሰግናለን። እኛም እንወድሻለን እና ክብርሽልን ጆጆ። እሺ እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን እንግዲህ ፕሮግራማችን አሁንም እስከ 9 ሰዓት ይቀጥላል። ነገር ግን አድማጭ አለ ያልኝ ነው መሰለኝ። ለማንኛውም ከአንድ አድማጭ ከሰማን በኋላ መምህር እንዳልክ ጌትነት ለአድማጮቻችን ሙዚቃ መርጦ ትንሽ በሙዚቃ ደግሞ ፋታ ከወሰን በኋላ ተመልሰን እንገናኝ ነው የሚለው። አድማጭ ግን አለን አሁን። ሀሎ ሀሎ፣ ጤና ይስጥልን። አብሮ ይስጥልን። ሰላም ናችሁ? እንዴት ናችሁ? ሰላም ነን። በለጠ ኮረታ የደወልኩላችሁ። በለጠ ኮረታ ይስጥልማ። ከደንብ ሀሎ ሀሎ፣ ማን እንበል? ከየት ነው? እሺ፣ ባዬ እባላለሁ። ከደንበጫ እንደውላችሁ። ባዬ ከየት? ደንበጫ። ኦ ከደንበጫ ጎጃም ነው አይደል? ደንበጫ። አዎ ጎጃም። ኦ ፕሮግራማችን ይሰማል በጥራት? እሱ ላይ በጥራት በኢንተርኔት ነው የሚሰማው እንጂ በሬዲዮ አይሰራም። በጣም አሪፍ። ስለዚህ አንተም ሌላ መስዋዕትነት ከፍለህ በኢንተርኔት ፕሮግራማችን ትከታተላለህ ማለት ነው? አዎ አዎ፣ በኢንተርኔት ምከታተላችሁ። ያው በሬዲዮ ቢሰራ በጣም ደስ ይለኝ ነበር፣ ግን ያው በኢንተርኔት አሁን ለጊዜው እያዳመጥናችሁ ነው። በጣም ጥሩ በጣም ጥሩ። ምን አለ ምን እንድስማ ባዬ? አዎ እኔ እንግዲህ ዛሬ መምህር እንዳልክ እናቀረባችሁልን። አዎ በጣም በጣም ደስ የሚል ነው። እኔ እውነት ለመናገር በጣም ነው ደስ ያለኝ። መምህር እንዳልክ እንግዲህ በጣም የምንወዳቸው በሬዲዮ የምናውቃቸው የምናከብራቸው ትልቅ ሰው ናቸው እና መምህር እንዳልክን ደግሞ ዛሬ እናንተ አዋሽ ሬዲዮ በማቅረባችሁ እጅግ ነው በጣም ነው የምናከብራችሁ። እኔ እውነት ለመናገር በጣም ነው ደስ ያለኝ። አንተንም በጣም ነው የምናመሰግን አስተዳድገው ስላቀረብህልን። መምህር እንዳልክን በማንኛውም ሬዲዮ ጣቢያ ቢገቡ አያጧቸውም። በቃ በጣም በማህበራዊ ጉዳይ፣ ፖለቲካዊ ጉዳይ ውይይት ካለ ንቁ ተሳታፊ ከሚባሉ አድማጮች ውስጥ ቁጥር አንድ አድማጭ ናቸው እና እኔም ዛሬ መምህር እንዳልክ አየር ስላገኘኋቸው በጣም ደስ ብሎኛል። እኛም ስለተከታተልክ ፕሮግራማችንን እጅግ አድርገን እናመሰግናለን። ለማንኛውም መምህር እንዳልክ ጌትነትን በቀጥታ በስልክ መስመርም ይኸው አለ ማግኘት ትችላለን። እሺ አገናኝ። ጤና ይስጥልን ባዬ፣ እንደምን ዋልክ? ሰላም ነው። እንዴት አሉ ጋሽ መምህር? አለን። ያው ስላገኘው ደስ ብሎኛል። የሰጠሁንም ሀሳብ እግዚአብሔር ያክብርልኝ። አየር ስላገኘሁት በጣም እውነት ለመናገር በሬዲዮም እንግዲህ በጣም ከምናደቃቸው እና ከምወዳቸው አድማጮች በጣም ቁጥር አንድ ስለሆነ እና በጣም ነው የማከብሮት፣ በጣም ነው የማደንቁት። በጣም የሚሰጧቸው አስተያየቶች በሬዲዮ ላይ ገብተው እውነት ለመናገር በጣም እጅግ የምሁራዊ አስተያየት ነው። በቃ እውነት ለመናገር በጣም ምርጥ አስተያየት ነው የሚሰጡና እጅግ ነው የማከብራችሁ ከምወዳችሁ እና ከነ ቤተሰቡ እንግዲህ መልካም ጤና መልካም እየመኛለሁ። እኔ ክብር ምስጋና ለፈጣሪ ይሁን። ያው ባዬ፣ ምናልባት እኔ ከፊት መጣሁ እንጂ ሬዲዮ በማዳመጥም ረገድ የአንተ ሚና የጎላ እንደሆነ አውቃለሁ በተለያየ ሚዲያ። አንተን በርታልን ናይዞ። ያው እንግዲህ ለሌሎችም ተማሪዎች ልጆችም አርያና ተምሳሌት የምትሆን ሰው ስለሆንክ ባለበት ሰላም ይብዛልኝ ብያለሁ። እሺ፣ እኔም በጣም አመሰግናለሁ ስላገኘሁ በጣም ደስ ብሎኛል። መልካም ጊዜውን ለእናንተም አመሰግናለሁ። እሺ ባዬ፣ እጅግ አድርገን ነው የምናመሰግን። ምክንያቱም እንግዲህ መስዋዕትነት ከፍለ በኢንተርኔት ፕሮግራማችን እየተከታተልክ ስለሆነ እጅግ አድርገን እናመሰግናለን። እንግዲህ እኛም አንድ ቀን በጣም እንግዲህ ላም አትጥፋ፣ ሌላም ጊዜ ደውልልን እንገናኝ። እደውላለሁ፣ ስልካችሁ ስለማይቻለኝ እደውላለሁ። ከሁሌ ምን መከታተላችሁ በጣም እናመሰግናለን። እሺ አመሰግናለሁ። መልካም ምሽት። እሺ የተወደዳችሁና የተከበራችሁ አድማጮቻችን ፕሮግራማችን አሁንም እስከ 9 ሰዓት እንደቀጠለ ነው። እንግዲህ በመግቢያችን ላይ እንዳልነው የተለያዩ ፕሮግራሞች ነበሩን፣ መረጃዎችን እናደርሳለን ብለን ነበር። ለምሳሌ በሱዳንና በአሜሪካ መካከል ያለው ግንኙነት አሁን እየሻከረ ነው። ምክንያቱ ምንድን ነው? ይህን እድልስ ኢትዮጵያ እንዴት ነው መጠቀም ያለባት የሚሉ ነገሮች እናነሳለን ብለን ነበር። እንግዲህ ምናልባት ጊዜ ካለን እናነሳዋለን። ሌላው ከዚህ የቤኒሻንጉል ሕዝብ ነጻ አውጭ ግንባር መሪ ነኝ የሚሉ አንድ አምባሳደር ዩሱፍ ናስር የሚባሉ ሰውዬ ኢትዮጵያ ናችሁ ስንባል ወይም አበሻ ናችሁ ስንባል ያመናል ብለው የተናገሩት መግለጫ ነበረ ሰሞኑንና እሱን አስመልክተን ያዘጋጀነው አንድ ሪፖርትም ነበረ። እሱ ትንሽ ረዘም ስለሚል ምናልባት በሰኞ የሚዲያ ዳሰሳችን ላይ ዳግም የምናቀርበው ሊሆን ይችላል። በ0115543316 ወይም የመጨረሻውን 19 በማድረግ እየደወላችሁ እንግዶቻችንን ንጉሶቻችን ማግኘት ትችላላችሁ። አሁንም አድማጭ አለ እያሌ ነው። ሀሎ ሀሎ። አቤት። ሰላም ናችሁ? ሰላም ሰላም። ማን እንበል? ከየት ነው? ታሪኩ ነኝ ከአውቶቡስ ተራ። ታሪኩ ከአውቶቡስ ተራ፣ እንዴት ነህ? ሰላም ናችሁ? ማም ሰላም ነን ሰላም ነን። እንዴት ናችሁ? አለን አለን። ፕሮግራማችን እየሰማ ነው።
እየሰማነው ነው እየሰማነው በጣም ጥሩ በጣም ጥሩ መምህር እንዳልክ ጌትነትና አሰላልቃብነት በትኩ አብሮኛሉ ኦኮ ወለቱም አሪፍ ደርቢዎች ናቸው ለእናንተ ለሚዲያ በጣም በጣም ላቃላክ ፕሮፌሰርልኝና ጥሩ አሳቢ ያላችሁ ለሀገር ተቆርቋሪዎችን ስለቀረብኩ በጣም ነው እናመሰግነው ብዙ ጊዜ አድማጅ ነኝ ለዛ ነው ጥሩ ሰዎች ነው አቀረብኳቸው መምህር እንዳልክም በጣም ጥሩ አስተያየት ሰጪና ጥሩ ተናጋሪ ናቸው እና አብነትም ትኩም እንደዛ ነው በጣም ጥሩ ናቸው ሁለቱም በጣም እናመሰግናለን ባለሽ በጣም ነው የሚያመሰግነው ሰላም በልልኝ ተቀበለናል እናመሰግናለን ታሪኩ በጣም እናመሰግናለን አትጥፋ ደውል እንገናኛለን ካንተም ጋር ፕሮግራም ይኖረናል እሺ እናመሰግናለን እሺ የተከበራችሁ እና የተወደዳችሁ አድማጮቻችን እንግዲህ አባና መምህር እንዳልክ ጌትነት ያው የተለመደውን ከዚህ በፊት በቀጥታ የስልክ መስመር ከሰሜን ጎንደር ሆኖ ያስደምጥን ያስለመደን በጣም ጥሩ ጥሩ መረጃዎች አሉ። ዛሬም አይ ቲንክ መቼም መረጃ ያጣን ብለን ነው እናስብና የለመደውም እንዳይቀርብን ትንሽ ስላባይ አንዳንድ ነገሮችን ብትልን ደስ ይለናል። እንዳልክ አመሰግናለሁ መሪ። እንግዲህ እዚህ ድረስ መጣን ስላባይ አለመናገር ትንሽ ይከብዳልና አባይ ማለት የናይል ወንዝ ታላቅ ገባር ሲሆን መነሻው ኢትዮጵያ ነው ለሚታወቀው 70% የሚሆኑ የሀገራችን ወንዞች የውሃ ድርሻ ያዘ በአጠቃላይ የውሃ ድርሻው 50% የሚጠጋ ነው። በኢትዮጵያ ከአባይ ውጭ ያሉ ወንዞች ድምር ድርሻ 30% ነው። ስለዚህ አባይ ለግብጽና ሱዳን የውሃ ምንጭ ለኢትዮጵያ ደግሞ ህይወት ነው። ያው ቀደም የሊቢያውን ገጠመኝ ማውርተናልና ለዚህ ነውኛ ኢትዮጵያኖች የመኖር ህልውና የምርጫ ጥያቄ አይደለም የምንለው። ከዚህ አንጻር ለዘመናት የተሰራብን በደልና ግፍ መቋጫ አግኝቶ አባይ ግብጽ ብቻ የምትጠቀምበት ነው የሚለው ስሜት ላይ መለስ እየተቀየረ ይመስለኛል። በግሌ ተፈጥሮ ያደለችን ገጸ በረከት ከእንግዲህ ወዲያ በፍታዊነት እንጠቀም የሚል መርህ ያዘ የተበበር መንጭ የጋራ መግባባት ፍላጎት ነው በያስባለው። ያድዋ መንፈስ ያነገበ የክፍለ ዘመኑ የዚህ ትውልድ ድንቅ አሻራ ያረፈበት መሰረቱ መጋቢት 24 2000 ዓ.ም ተመረተ አድርጎ ቤንሻንጉል ጉሙዝ ክልል በጎባ ወረዳ የተቀመጠ ታላቁ የህዳሴ ግድብ ነው። ይሄን ግድብ ደግሞ እንደጀመርነው ፍጻሜ ላይ ማድረስ የሁላችን ሐላፊነት ነው። እንደው እንዳብነት ይሄ ሁሉ ሲሆን መንገዱ ጨርቁኖልን አይደለም። በቀኝ ግዛት ወቅት በእንግሊዝ አዳራዳሪነት በተደረገ ስምምነት ወንዙን ለመከፋፈል ከስምምነት ላይ ተደርሷል። ያንጊዜም ታቃለ ግብጽ 66% ድርሻ ሲኖራት 22% በመቶ ደግሞ ሱዳን ነው። 12% የሚሆነውዋ በመተነን የሚያልቅ ሲሆን ኢትዮጵያ ምንም ድርሻ አልነበራትም። የቤተ መልካች ነው። ይሄ ለዘመናት ሲቆጭን የነበረው ነው። አሁን ላይ ታዲያ ይሄን ትልቅ የተፈጥሮ ገጸ በረከት ብቻችን እንጠቀም እያልን አይደለም። ነገር ግን ወትሮ ምን የከሞት ሰርዶ አይብቀል የሚሉት የላይኞቹ ተፈሰሰ ሀገራት ግብጽና ሱዳን እንደሚታወቀው የአባይን ችግር በተለይ ፖለቲከኞቹ ወዴት እየወሰዱት እንደሆነ ከዚህ በፊት አይተናልና እንደው ከዚህ ጋር ታይዞ እኛ ብዙም ትኩረት መስጠቱ ተገቢ መስሎ አይታየንም። ምክንያቱም እንግዲህ ግመሉ መንገዱን ቀጥሏል ሾዎችን ቢጮህ ነውና ነገሩ። እኛ መስራት ያለብንን ትልቁ ነው የቤት ስራ ባብሮነትና ባንድነት ሰርተን ትልቁ ጠላታችን ድህነት ነውና ይሄን ድህነት ገርስሰን እስካልጣን ድረስ ነጻነት የሚባሉት ነገር የህልምና የምኞት ጉዳይ ነው ነው የሚቀረውና ይሄን ደግሞ ለማድረግ ትልቁ ሀፍታችን በገንዘብ ማይተመነው ሰላማችን ነውና ባለንበት ሁላችንም የሀገራችን ሰላም ለመጠበቅ ኃላፊነታችንን መወጣት አለብን ላለው መሬ። ከዛውጭ እንግዲህ አንድ መረጃ አለኝ እኔ ብዙ ጊዜ በግል የሚቆጨኝ ከኢትዮጵያ ጋር ተቀራራቢነት የህዝብ ዛት ያላት ግብጽ ከኢትዮጵያ 15 ጥፍ የሚያህል ያህል ፍጆታ ነው ያላት። የኢትዮጵያ ኤሌክትሪክ ፍጆታ 10.7 ቢሊዮን ኪሎዋት ነው እስከ ቅርብ ጊዜ። የግብጽ ደግሞ 159 ቢሊዮን ኪሎዋት ነው። በመጀመሪያ ዙር አሁን ላይ የግድቡ ሙሊት 4.9 ቢሊዮን ኪዩክ ሜትር ውሃ ይዘናል። ባለፈው 13.5 ቢሊዮን ኪዩክ ሜትር
አሳክተናል። ከ16ቱ የግድብ የኃይል ማመንጫ ዩኒቶች አንዱ ዩኒት ከ375 ከ400 ሜጋዋት በማንጨት ወደ ስራ ገብተናል። ከግድቡ የምናገኘው ኃይል ለሀገር ውስጥ ብቻ ከመዋል ባለፈ የሚተርፈው ማለት ነው። እንግዲህ ከ2000 ሜጋዋት ያላነሰ ለጎረቤት ሀገራት በመሸጥ በአመት እስከ 580 ሚሊዮን ዶላር ማግኘት ይቻላል ተብሎ ይገመታልና ይሄም እንቅስቃሴው ተጀምሯል። በዚህ ተግባር ደግሞ ኢኮኖሚ ብቻ አይደለም እናሳካው፣ ኢኮኖሚ መልካም ወዳጅነትን ይዞልን ይመጣል ከጎረቤት ሀገራቶች ጋር። በነገራችን ላይ ኢትዮጵያ አብረን እንደግ መንፈስ ነው ያላት እና አሁንም ብዙ ስራዎችን መስራት እንደሚጠበቅብን ከግብጽ ጋር ሲነጻጸር አባይ ከ86% ውሃ ምናዋጣውኛ ሆነን የአባይ ልጅ ውሃ ጠሙ አይነት ነገር ላይ ምን ዘመን እንዳሳለፍን ይታወቃል። ይሄን ነገር ለልጆቻችን ማስረከብ የለብንም እና አሁን የጀመርንበትን መንገድ አጠናክረን ቀጥለን ለሌሎች ሀገራቶች አሪያና ተምሳሌት ከመሆን አንጻር ታላቁ የዳሴ ግድብና ሌሎች በኋላ የምንሰራቸው መሰረተ ልማቶች ተጠናክረው መቀጠል አለባቸው የሚል እምነት ነው ያለኝ። ያንን ያክል ይዘው ነው እንግዲህ ዛሬም ድረስ በትንሿ ነገር ላይ አይናቸው የሚቀላው። ዞሮ ዞሮ ብዙም በእነሱ ጉዳይ ላይ ባናወራ መልካም ነገር ነው። ምክንያቱም እኛ ጋር ያለው ኃላፊነት ምንድን ነው? እንደው ኃላፊነቱ ላይ ዑመሬ ካላራዘም ከአንድ ሁለት ነገሮች ላይ ብሰት ደስ ይለኛል። ግብጽ አሁን አሁን ሩጫዋን የጨረሰች መስሎ ይታየኛል። ይህ አለ ተብሎ ደግሞ ግን መዘናጋት የለብንም። ከበላው ትበለዋለው፣ ካልበላው ደግሞ ጭር ይደፈዋለው እንዳለችው ደሮ። እኛ ዘላቂ ሰላምና አብሮነት ኑሮን ፈጣሪ ረድቶን ጊዜው ደርሶ በስንት ድካም የገነባነውን አባይ በረከቱ እንዳንቋደስ፣ ሀገር ሰላም እንዳይሆን ለሀገራችን የተሳሳቱ አመለከት ካላቸው አካላት ጋር ተቀናጅተው ስለሚሰሩ እኛ ኢትዮጵያኖች ሀገራችን በአንድነት ልንጠብቅ ይገባል። ይሄ የዘመኑ አድዋ ከሆነ አድዋን በምን መንፈስ ነው እኛ ወደ እኛ ያመጣ ነው የሚለው ነገር ላይ በአብሮነትና በአንድነት ስለሆነ ህዝባችን ይሄን ትልቁን ሀብት ሊነጠቅ አይገባም የሚል እምነት አለኝ። በሱ ላይ ራሳችንን ብናስቀምጥ ከዛ ውጭ ለብዙ ዘመናት ጣልቃ በመግባት ከልማት እንድንገለል ተደርገናል ይታወቃል። አሁን ግን ጊዜው ደግ ነው። ሁሉንም አይተነዋል። አባይ ተገድቧል። የማንንም ድጋፍ አሁን ማንሻም። ይህን ስንል ግን ብቻችንን ከቀጠናው ከሀገሩ ከዓለም እንለይም አይደለም። መርሃችን አብረን በጋራ እንልማ ነው። ነገር ግን የእኛም በልቶ ማደር ወጦ መግባት የማይፈልጉ አካላት አሁን ምድል ፈንታልን ሰጣቸው ጉርሻችን ሀገራችን ቆመው ሲነጥቁን ግን ልንተባበራቸው በፍጹም አይገባም እላለሁ። ሌላው ታላቁ የግዳሴ ግድብ እንግዲህ እንደሚታወቀው ሰርተን በደለል ከተሞላ ከትርፉ ኪሳራው ነው የሚበልጠውና ከደለል ከመከላከል በርካታ የተፈጥሮ ጥበቃ ስራዎችን እያከናወንን ያለበት ይሄ ደግሞ ኃላፊነቱ የሁላችን መሆን አለበት። በተለይ ውሃው ከሚነሳበት አማራ ክልል ጎጃም አካባቢ ያሉ አርሶ አደሮች ማህበረሰቡ ዛፎችን የመትከል ባህልና ልምድ ሊኖረው ይገባል። ዩኒቨርሲቲዎቻችን በዛ ልክ ራሳቸው ሊሰሩ ይገባል ብዬ አስባለሁ። ሌላው እንግዲህ ሳይቃጠል በቅጠል ነው ቅድም ብየዋለሁና ማህበረሰባችን አረንጓዴ አሻራ አሁን ክረምት ላይ እንደ ሀገር አቀፍ እሱን እናካሄዳለን። ያው ተፈጥሮ ከደቀነችብን ደም ይሄን ውድ የሆነውን ደግሞ ግድባችን ደግሞ ነገ መስጠት በሚችልበት ግልጋሎት ጊዜና ዘመኑ እንደ አያጥር እኛም ጥንቃቄ ወስደን በየአካባቢያችን አረንጓዴ አሻራውን ልናሳርፍ ይገባል የሚል እምነት ነው ያለኝ። እንግዲህ ሌላው ደግሞ ሁላችንም ለየሀገራችን አምባሳደር መሆን አለበት። አሁን ግብጽ በተለያየ አጋጣሚ ድርድሩ ስኬታማ እንዳይሆን ማይፈነቅሉት ድንጋይ የለም። ያው ጉዳዩ አፍሪካውያን በአፍሪካ እንዳይፈታ ከዚህ በፊት ወደ ተባበሩት መንግስታት ብዙ ነገር አሳልፈናል። ነገር ግን ጠንካራ የሆኑ የዲፕሎማሲ አባላት አሉ። መንግስታችን የሚያደርገው ነገር እጅጉን የሚበረታታ ነው። ያለበት ሂደትን በሚስጥር መጠበቁ መልካም ነገር። ከዛ ውጭ ግን ዲፕሎማሲያዊ ጥረቱ አሁን ተጠናክሮ መቀጠል አለበት የሚል እምነት አለኝ። በዋነኛነት ግን ከእኛ ከመምህራኖች ብዙ ነገር ይጠበቃል። ዓለም ትናንትና ፍርደ ገምድል ውሳኔ የሰጠው ግብጾች ስለ አባይ በሰሩት ትክክለኛ ባልሆነ መረጃ ነው። ባለቤቱ እኛ ሁነን በትምህርት ስርዓታቸው፣ በኪነ ጥበቡ፣ በፖለቲካ ስርዓታቸው ውስጥ ሁሌም ቢሆን አባይን ከፊት ያስቀድሙታል። ስለዚህ በትልልቅ ተቋማቶች ውስጥ ይሄ የተሳሳተ መረጃ ውስጥ ገብቶ ማህበረሰብን፣ ህብረተሰብን፣ የገዛ ዜጋቸውን ኢቭን ሌላ ይቅርና እንኳን
እኛ ጋር ያለውን አመለካከት እንዴት ተጽኖ እንደፈጠረና ያለንና በተለይ በስርዓተ ትምህርት ውስጥ እኛ ባለሙያተኞች እንዲህ ሪዶ ላይ የምናገኛቸው በርካታ በረከቶች አሉና ከቤተሰብ ነው የሚጀምር። አባይ ልጃችን ነው፣ ለሁላችንም ለልጆቻችን ልናስተላልፈው ስለ አባይ በቂ ዕውቀት ግንዛቤ ልንሰጣቸው ይገባል። ኪነጥበብ ባለሙያተኞች ደግሞ አድዋ ላይ ያደረጉትን ታሪክ እናቃለን፣ ግን ስለ አባይ የተሰሩ ፊልሞች ወይ አሉ ወይ? ሙዚቃውስ በዛ መልኩ ላይ ብዙ ይቀረናል። በዛ መልኩ የሬዲዮ ጣቢያዎች ልክ እንደነዚህ አይነት ተወዳጅ ፕሮግራሞችን በማዘጋጀት ለማህበረሰቡ እንደነዚህ አይነት ገጸ በረከቶችን ወደፊት አባይ ላይ በምን መልኩ ነው መጠቀም በሚቻል በሚለው ትልቅ ሀገራዊ መነቃቃት መንፈስ የሚፈጥሩ ፕሮግራሞችን ሌሎች ሬዲዮ ጣቢያዎች ኤፍኤም በርካታ አለ አዲስ አበባ ላይና በዛ ላይ ቢሰራ ማህበረሰብን ቢነቃ ቢያነቃቁ መልካም ነው። እንዲህ ተቀናጅተን መስራት ከቻለ አሁን የገባንበት ችግር ውስጥ በቀላሉ መውጣት የምንችልበት አኳኋን ይኖራል። ተንሳያችን የሚበሰረበት ጊዜም ሩቅ አይሆንም። የምንፈልገውን እድገት እና ልማት ላይ ደርሰን እንደ ትናንትናው አንገታችን ቀን አድርገን በኩራት የምንሄድበት መላው ዓለም ኢትዮጵያ የማይልበት ምንም አይነት ምክንያት ይኖራል ብዬ አላስብም። ለዛም ደግሞ ፈጣሪም ያግዘናል ይረዳናል የሚል እምነት ነው ያለኝ። ክብረት ይስጥልኝ መሬ። እጅግ አድርገን እናመሰግናለን። እንግዲህ ያው አልቀረብንም ማለት ነው። ከዚህ በፊት ከሰሜን ጎንደር ሆነ በቀጥታ ተተላልፈን የነበረው መልእክት ዛሬ ደግሞ እንዲያውም በአማረ መልኩ ሰፋ ባለ ሁኔታ ደርሷል ማለት ነው። እጅግ አድርገን እናመሰግናለን። እውነት ነው፣ ሁላችንም ለሀገራችን መስራት ይጠበቅብናል። ቅድም አንተ ለማንሳት እንደሞከርከው ግብጾች የማይፈነቅሉት ድንጋይ የለም። አርቲስቶቻቸው፣ የፖለቲካ ሰዎች፣ ባለስልጣኖች፣ ሌሎች በቻሉት አቅም ብዙ እየሰሩ ነው። በተለይ ደግሞ ውጭ ያሉት የነሱ ዲፕሎማቶቻቸው፣ አምባሳደሮቻቸው በዋናነት ኃላፊነት ተሰጥቷቸው እየሰሩ ያሉት ስለ ኢትዮጵያ ህዳሴ ግድብ የተሳሳተ መረጃ በመስጠት የዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫና እንዲያደርግባት፣ በተለይ አሁን ሶስተኛው ዙር ሙሌትም እየቀረበ ስለሆነ ከእሱ ጋር ተያይዞ እንዲያውም ሰሞኑን የሚያነሷቸው በጣም ትክክል ያልሆኑ መረጃዎች አሉ። ስለዚህ እነዚህን መረጃዎች ደግሞ እኛ ወስደን በቀጥታ እነሱ በሰጡት ቴሌቪዥን ጣቢያ በመቅረብ በዓለም አቀፍ ቋንቋ በፈረንሳይኛ፣ በአረበኛ፣ በእንግሊዝኛ ብዙ ክርክሮችን ማድረግ ይጠበቅብናል። ምክንያቱም እነሱ እያነሱ ያሉት ነገር በጣም የሚገራርም ነገር ነው። በተለይ ሰሞኑን የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሰጡ እያሉ የሚያስተላልፉት መልእክት አለ። ከዚህ መልእክት መካከል የኢትዮጵያ ህዳሴ ግድብ በመጠኑም ቢሆን በግብጽና በሱዳን ላይ ተጽዕኖ ያሳድራል የሚል መልእክት አስተላልፈዋልና እኛ እያልን ያለነው በትክክል ኢትዮጵያ ማምናለች፣ ስለዚህ ዓለም አቀፉ ማህበረሰብ ጫና ሊያደርግባት ይገባል የሚሉ ነገሮችን እያነሱ ነው። በነገራችን ላይ የቤኒሻንጉሉ ጉዳይም የተነሳበት ዋናው ምክንያት ሁልጊዜ ኢትዮጵያ ውሃ ልሞላ ነው ባለች ጊዜ፣ በተለይ ክረምት አካባቢ ሲቃረብ ብዙ የተለያዩ እንቅስቃሴዎችን እንደሚያደርጉ እናውቃለን። ባለፈው ዓመት ሁለተኛውን ዙር ሙሌት ልታከናውን ኢትዮጵያ ደፋ ቀና እያለች በነበረችበት ጊዜ በሰሜኑ የሀገራችን ክፍል ኢትዮጵያ እናፈርሳለን ብለው እንቅስቃሴ ከጀመሩት አካላት ጋር በመተባበር በቤኒሻንጉል ጉምዝ እንዲሁም በጎንደር ግንባር በምናምን እያሉ በጣም በርካታ የሆኑ ወከባዎችን በኢትዮጵያ ላይ ሲያደርጉባት ነበረ። አሁን የቤኒሻንጉል ጉዳይ የተነሳበት ምክንያት እኒህ ሰው አንዴ ሱዳን አንዴ ግብጽ እያሉ የሚኖሩ ሰው መሆናቸው ይታወቃል። የሚያሳዝነውና የሚገርመው ነገር ግን እኒህ ሰውዬ ከተወካዮች ምክር ቤት ጀምሮ የህዝብ ግንኙነት ኃላፊ ሆነው የፓርላማ አባል ሆነው እንዲሁም የኢትዮጵያ አምባሳደር ኢትዮጵያን ወክለው በየመን የኢትዮጵያ አምባሳደር ሆነው የሰሩ ሰው ናቸው። ኢትዮጵያን ያውቋታል። ተፈሪ መኮንን ትምህርት ቤት ተምረዋል። ሚኒሊክ ትምህርት ቤት ተምረዋል። እና የኢቨን የቄስ ትምህርት ቤት ሁሉ ገብተው ተምረው ያውቃሉና እኒህ ሰው ኢትዮጵያን በደንብ ያውቋታል ማለት ነው። መውጫ መግቢያውን ያውቁታል ማለት ነው። እንዲሁም የሚገርማቸው ነገር መሐመድ አሊ ባሻ የሚባለው የግብጽ አንድ መሪ ሱዳን ውስጥ በነበሩበት ጊዜ ቤኒሻንጉል እሳቸው በተወለዱበት አካባቢ ለ3 ዓመት ለ4 ዓመት ቆይታ እንዳደረገና ኢትዮጵያን ለመውረር ይሄ መሐመድ አሊ ባሻ የሚባለው ኢትዮጵያን ለመውረር በመጣ ጊዜ ከዚህ አካባቢ ተነስቶ እንደመጣ ራሳቸው አምነዋል። እና የባንዳነት ታሪካቸውን ሳያፍሩ በድፍረት ከዚህ ዓመት እስከዚህ ዓመት ድረስ እኛ አካባቢ ነበሩ መሐመድ አሊ ባሻ፣ ወደ ኢትዮጵያ የሚዘመቱት ከኛ ተነስተው ነው ብለው በድፍረት መናገራቸው የባንዳነታቸውን እንትን በደንብ የሚያሳይ ነው። በአሁኑ ሰዓት የዚህ ጉዳይ ለምን ተነሳ? የቤኒሻንጉል ጉዳይ ለምንድን ነው በአሁኑ ሰዓት የተነሳበት ምክንያት ብለን ስናነሳ ሁልጊዜ ኢትዮጵያ ሶስተኛው ዙር ሙሌት ወይም ደግሞ ሙሌት አከናውናለሁ ብላ እቅድ በያጀስ ጊዜ ኢትዮጵያን ለማዋከብ የሚደረግ ነገር መሆኑ ይታወቃል። ስለዚህ ሁላችንም እንደነዚህ አይነት ነገሮችን በጋራ ሆነን መመከት ያስፈልጋል።
የውስጥ ክፍተቶቻችንን በተለይ አንዴ በሃይማኖት ምክንያት ሌላ ጊዜ ደግሞ በጎሳ የምንከፋፈለው ነገር ሁላችንም ኢትዮጵያዊ መሆናችን ነው መታመን ያለበት። ባንድ ሀገር ውስጥ አንድ የሆነ አመለካከት ሊጫን አይችልም። ከዚህ በኋላ ኢትዮጵያ ውስጥ ባንድ ሀገር ውስጥ አንድ አይነት አመለካከት ሊኖር አይችልም። እንኳን በሀገር ደረጃ አይደለም በቤተሰብ ደረጃ እንኳን ልጆቻችን የተለያየ አመለካከት ነው ያላቸው። ያንዱን ልጅ አመለካከት በሌላኛው ልጅ ላይ ልትጭነው አትችልም። ከዛም ማለፍ ሲል ያባት አመለካከትን በልጅ ላይ መጫን የሚቻልበት ሁኔታ አይደለም ያለው። ተሻሽሎ መኖር ነው የሚያዋጣን። ኢትዮጵያ የሁሉም ሀገር ናት። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። ኢትዮጵያ የሃይማኖት ሀገር ናት። በዚህ መንገድ ስንግባባ፣ በዚህ መንገድ አንድ ላይ ከሄድን ኢትዮጵያ የማትቀጥልበት ምንም ምክንያት የለም። ከዚህ ውጭ ካፈነገጥን ግን ኢትዮጵያን የሚፈታተኑ ነገሮች ብዙ ናቸው። እነዚህን ክፍተቶች ለመጠቀም በዝግጅት ላይ ያሉ ብዙ የኢትዮጵያ ጠላቶችም አሉ። ይህን መርሳት የለብንም። ይህን ነው እንግዲህ መምህር እንዳልኬትነት ለማስተላለፍ የሞክረው ይህን መልእክት ይመስለኛል። ለማንኛውም ሰዓት ስላለን አድማጮቻችንን አይ ቲንክ ያዝ አድርገናቸዋል። በጣም ይቅርታ እንጠይቃለን። ምክንያቱም እንግዲህ እንደነ መምህር እንዳልኬትነት እና እንደነ አስር አለቃ አብነት ምትኩ ያሉ ታላላቅ ሰዎችን ጋብዘን የእነሱን ድምፅ ሳንሰማ መውጣትም የለብንም። የእነሱን ምክር ሳንሰማም መውጣት ስለሌለብን እድል መስጠት ስላለብን ነው ለእነሱ ሰፋ ያለውን ጊዜ የሰጠ ነው። ለማንኛውም ከአሁን ሰዓት ጀምሮ ደግሞ በ0115543316 ወይም በ0115543319 ልትደውሉልን ትችላላችሁ። ከሬዲዮ አማራጭ በተጨማሪ በዩቲዩብ እና በፌስቡክ ፕሮግራማችን መከታተል የምትፈልጉ ካላችሁ አዋሽ 97 ኤፍኤምም የእኛው መስመር ነው፣ መከታተል ትችላላችሁ። በቴሌግራምም አዋሽ ኤፍኤም 97 ላይ የምንገኘው አድማጭ ያለን እያለን ነው እንግዲህ ቅርታ አፍነን ይዘናቸው ነበረ መግባት ጀምረዋል። አሎ ሄሎ፣ ጤና ይስጥልኝ። አብሮ ይስጥልን። ዮሴፍ ኑረዲ ይባላሉ ከጣሊያን ስፋት። አዎ፣ እንደ ማን አልከኝ? ዮሴፍ ኑረዲ ይባላሉ ከጣሊያን ስፋት። አዎ፣ እናመሰግናለን። ፕሮግራማችን እየተከታተልክ ነው? አዎ፣ እየተከታተልኩ ነው። ለሁለቱም ትልቅ ክብር አለኝ፣ ለአስር አለቃም ለመምህሩም እና የኢትዮጵያ ሀገሬ ነ 50% ችግር ይቀርፋሉ ብዬ ከማምንባቸው ሁለት ሰዎች ብዙ ሰዎች መካከል ሁለቱ ናቸው። እጅግ አድርገን እናመሰግናለን። ነገሩት ነገር በጣም እጅግ ማራኪ ነው ይስባል እና በርቱበት ላሉ ለመምህሩ ግን የቤተ ክርስቲያን ትምህርት ተምርሃል ወይ? በቃ አንደበቱ እኔ የአቡነ ሽኖዳ መጽሐፍ የማነብ ነገር ነው የሚመስለው እና በጣም ፖላይት ማለት ትትና የተላበሰ ነው። የኢትዮጵያ ሬዲዮን እንኳን የሚያቀርባቸው እንግዶች እንደሱ ትትና የላቸውም። ስለ እውነቴ ነው የሚነግረው እና በጣም በርታበት በልልኝ እንደርልኝ። አመሰግናለሁ። እጅግ አድርገን እናመሰግናለን ስለደወልክ። ላነሳው ጥያቄ እንግዲህ ወደ በኋላ ጠቅላላ አድርጎ መልስ የሚሰጥበት ነው የሚሆነው። በግል ስልክ መስመራችንም መልእክቶች እየደረሱ ነው። በነገራችን ላይ አየነው የዘውትር አድማጫችን ነው፣ ሁላችንም እናውቀዋለን። መስመር አላገኘሁም ብሎ ቅሬታ አቅርቧል። ለማንኛውም አይ ቲንክ አሁንም ብትሞክር ጥሩ ነው ላለው። ለማንኛውም ግን አየነው ሰላም፣ ሰላም ዑመር፣ የኛ ወዶች እንግዶች ሰላም በልልኝ። እጅግ አድርጌ የማከብራቸውን አድማጮችን ስለጋበዝክልን እጅግ አድርገን እናመሰግናለን ብሎናል አየነው። አየነውንም እጅግ አድርገን እናመሰግናለን። ቢሞክር አይ ቲንክ እድሉን የሚያገኝ ይመስለኛል። ግን ያው መስመሩ ዛሬ በጣም ስለተጨናነቀ ነው ማለት አንደርስታንድ እንድታረጉን ነው። ዛሬ ብዙ ሰው መደወል ይፈልጋል፣ ምክንያቱም የቀረቡት እንግዶች ቀላል አይደሉም። በዛ ምክንያት ነው። በተለይ ደግሞ እንግዳችን ከሰሜን ጎንደር ከዚህ በፊት በድምፅ ነበረ ከሰሜን ጎንደር የሚሰሙት፣ ዛሬ ደግሞ አዲስ አበባ ነው ሲባል ቀላል ነገር አይደለም እና ከእሱ ጋር ለመገናኘት ነው። ሌላው አድማጫችን ብርሃኑ ሰላም፣ ሰላም ዑመር፣ አስር አለቃ አብነትና መምህር እንዳልክ ዛሬ ስላቀረብክልን እጅግ በጣም ደስ ብሎኛል። ከእናንተ ብዙ የምንማረው ነገር አለ። ስቱዲዮው ወታደር ይሸታል፣ ኮራባችኋለሁ፣ ይገባችኋል እያለ ነው። ብርሃኑ አለሙ ነው፣ ከአዲስ አበባ ነው። እንግዲህ በጣም ደስ ብሎታል ማለት ወታደር ይሸታል ማለቱ እንግዲህ አገራችን አዎ እንግዲህ እያለ ነው። እጅግ አዎ እንግዲህ ምስጋናችሁን ማቅረብ ትችላላችሁ። እናመሰግናለን ብሬ። ያው ወታደር አገር ጠባቂ ስለሆነ መሽተትም ያለብን እንግዲህ ወታደር ነው። ወታደር የአገር ዋልታ፣ እሱ ሞቶ አገር የሚያበለጽግ ስለሆነ ክብር ለወታደሮቻችን። አዎ ሌላ አድማጭ አለ እያለኝ ነው። ስንቴ አድማጭ አለን አይደል? እሺ አልሃሉ። ሄሎ አቤት። ሰላም ለእናንተ ይሁን። ሰላም ለሁላችን ይሁን። ማን እንበል ከየት? እኔ የአዋሽ 97 አድማጭ ተሳታፊ ጠንካራ ተጽዕኖ ፈጣሪ ነኝ። በነገራችን ላይ ቀስት ከሰበታ እባላለሁ። ቀስት ከሰበታ እንዴት ነህ?
ፈጣሪ አምላክ የተመሰገነው። እንዴት ናችሁ? ሰላም ነን፣ ሰላም ነን። እንዴት ነህ? ሰላማችሁን እግዚአብሔር በጥፍ ያብዛው። አሜን አሜን። ሁላችን ሁለቱንም እንግዶች የተከበሩ ፈጣሪ ስማቸውን ስለሚያውቅ አስተራለቃንም መምህርንም እንኳን በደስ ሰላም መጣችሁ በደልኝ። ያው እየሰሙህ ነው ቀሽት። አዎ፣ ምክንያቱም ወታደር እውነት ነው። አሁን አንተ እንዳልከው ወታደር በወታደር ነው ለነን መንገባው የበላነውን ለመዋጥ ወታደሮች ስላሉ ነው። አገርን አጥራው እየጠበቁ በዱር በሸለቆ በጅረቱ በከረምት በፀሐይ እያሉ እየተዋደቁ ነፍሳቸውን እየገበሩ ያሉት እኛ ዘና ምን ለበነሱ ክብር ለነሱ ይሁን። አሜን አሜን አሜን። በጀግናው የአገር መከላከያ አባላት ምንም ከጠረፍ እስከ ጠረፍ እውነት ነው እውነት ነው። እና እንደተባለው እነ ጆጆም ገብተው ስለ አድማጮች አውርተዋል። ይህ ፕሮግራም እሰማዋለሁ እኔ በነገራችን ላይ ያው በ2001 አካባቢ ነው እንግዲህ ጠንካራ አድማጭ ሆንኩት። እዚህ ያው ስሙን ከመቀየሩ በፊትም ነበርኩኝ። ሂልተን ሆቴል ያው ጆጆም ትንሽ ጠቀጥ አድርገዋለች ይመስላል። ሜታቦ ኢትዮጵያ ቴሌቪዥን እዚህ 50ኛ ዓመቱን አክብሮ ነበር። ሰበታ ሜታ አቦ ግቢ ውስጥ ትልቅ ሽልማቶችን አግኝተናል። በደረጃ አንድ ማለት ነው። ኦ ደስ ይላል፣ ይገባሃል። አዎ በጣም እናከብረዋለን። በዚህ አጋጣሚ መሐመድ ስራች በጣም የምናከብረው የምንወድደው ጋዜጠኛ ነው። ማሜ በዚህ ሰዓት ያው እየሰማኝ ካለ አንድ ቀን ተጋብዤ ብዙ ነገሮች የምናገረው ነገር አለ። እኔ ለጋዜጠኞች እጅጉን እቆረቆራለሁ፣ ለኢትዮጵያ እጅጉን አለቅሳለሁ፣ ለህዝቧ ልዩ ክብር አለኝ። እኔ ሞቼን ያለፌ ህዝቤ ሰላም ቢሆን ነው መርጠው። ምክንያቱም የተሰለጠው በትራፊክ አደጋ ነው እየሰራ ያለሁት 16 ዓመት ሆነኛል። ትራፊክ በማስተባበር ማንም እኔ ያደርኩበት ህይወቱን አቶ አያውቅም። እኔ ሞቼ ሰው ይዳን ነው ሰበታ። ምናልባት ካወቃችሁት እነ ይርዳው ጤናውን ያሳደገ ትምህርት ቤት ነው። መራውራን የአይነስውራን ኮሌጅ እንደ ኢትዮጵያ አንደኛ ነው። እዛ ጋር አይነስውራንን ከአደጋ በመጠበቅ እዛ የቆምኩት እንደ ኦሮሚያ ፖሊስ ኮሚሽን ብቸኛ ኢትዮጵያዊ እኔ ነኝ ባጭሩ። እግዚአብሔር እንደሚያውቀው ግን የሰላም አምባሳደር ማዕረግ የኦሮሚያ ፖሊስ ኮሚሽን ሰጥቶኛል። ያው በዚህ አጋጣሚ በእናንተ ስም ምስጋና አቀርብለታለሁ። ስለዚህ እና አሰፋ መዝገቡንም ጋብዤ ነበረ እንዲገኙ እዚህ ጋር እንዲጎበኙኝ እንዲጠይቁ። ኦሮሚያ ፖሊስ ኮሚሽን ኮሚሽነር እና አራርሳ መርዳሳን በዚህ አጋጣሚ የሚሰማው ከሆነ ትልቅ ቦታ ብደርስ ሙሉ አቅም አለኝ። ከማንም ከምንም ይሻላለሁ። ብቻ እኔ እንጃ ኢትዮጵያን ወዳታለሁ ባጭሩ። እግዚአብሔር ያቋቋሪውን እሳቸውም እዚሁ አስተዳደራችን ከንቲባችን ስለነበሩ በፊት ያዩኛን ስለነበር ነው። ስለዚህ ኦሮሚያ ፖሊስ ኮሚሽን በዚህ አጋጣሚ የሚሰማ ከሆነ አይኑን ወደ እኔ ቢያዞር ደስ ይላል። አቅም አለኝ፣ ኢትዮጵያን ጠብቃታለሁ፣ ህይወቴ ያልፋል፣ ኢትዮጵያ ትቀጥላለች። እጅግ አድርገን እናመሰግናለን ቀሽት። ኢትዮጵያን ስለወደድክ እንግዲህ ሁላችንም እንወድሃለን፣ ምክንያቱም ሀገርን መውደድ ነው ትልቁ መስፈርት። ክብር ምስጋና በእጥፍ ለእናንተ ይሁን። በርቱ፣ ከጎናችሁ ነን። ሰላም ፍቅር ለኢትዮጵያና ለህዝብ። አሜን፣ እናመሰግናለን። አሜን። እሺ እሺ እሺ፣ እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን፣ አይ ቲንክ ሌላም አድማጭ ሳይኖር አይቀርም እያለኝ ነው መሰለኝ ስንታየው። ሀሎ ሀሎ፣ ጤና ይስጥልኝ። አብሮ ይስጥልን። ሰላም ናችሁ? ደህና ነን። የአባይ ጓዳ ፕሮግራም ነው። ማን እንበል? ከየት ነው? እኔ አበባ እያሌው ይባላለሁ፣ ከሀዋሳ። አበባ እያሌው ከሀዋሳ። በጣም ጥሩ። ፕሮግራማችን በጥራት ይሰማል? አዎ፣ በኢንተርኔት እናደምጣቸዋል። በጣም ጥሩ፣ በጣም ጥሩ። እሺ፣ ፕሮግራማችን ዛሬ እንዴት ነው? ምን አስተያየት አለ? ምን የምትሰጠው ነገር አለ? ያው እንግዲህ ፕሮግራማችሁ በጣም ጥሩ ነው። ሁሌም በየሳምንቱ የሚነሱት ነገሮች በጣም መልካም ናቸው። ዛሬ ደግሞ እንግዳ አላችሁ መሰለኝ። አዎ አዎ፣ አሉ። አሁንም እየሰሙ ነው ቀጥታ። መምህር እንዳልክ እንደምን ዋልክ? እግዚአብሔር ይመስገን። እንደምን ዋላችሁ አቤ? ሰላም ዋልክ? እግዚአብሔር ይመስገን። እኔ ስላገኘው በጣም ደስ ብሎኛል። በተለይ የሚዲያ ፈርጥ ነህ አንተ። ምክንያቱም ብዙ ሚዲያ ላይ አስተያየት ስትሰጥ እንደ አጋጣሚ ሆነው ደግሞ እኔ እናንተ በመስመርም ተገናኝተን ታውቀናል። እርግጥ በአካል መገናኘት ብቻ ነው የቀረን እንጂ ያው በስልክ ታውቀናል። እንኳን ለዚህ አበቃህ ነው የምለው። አሜን አሜን አብዬ። እና እንግዲህ ፕሮግራሙ ያው መልካም ፕሮግራም ነው። እንግዲህ መቼም ከመምህር እንዳልክ ደግሞ ብዙ ነገሮች ይገኛልና መምህር እንዳልክ እኮ ማያልቅበት ሰው ነው። ቢሰጥ ቢሰጥ ማያልቅበት ሰው ነው እና በዛ ላይ ደግሞ ሙያውም ግድ ስለሚለው መምህርም ስለሆነ በጣም ያጠናል፣ ያነባል።
ብዙ ወቃቶችን እኔ ራሴ በግሌ ብዙ ወቃቶች አግኝቻለሁ በሚዲያ ከመናገር ወጭና እነት ለማናገር ትልቅ እንግዳ ነኝ ጋብዛችሁ እንዳጋጣሚ ደግሞ ይሄንን እንግዳችሁን እዚህ ሚዲያ ላይ ለማቅረብ እናንተ ፈቅዳችሁ ስለአቀረባችሁት እጅግ በጣም ደስ ይለናል። ፕሮግራማችሁ በየሳምንቱ ስለአባይ ያነሳል። እንግዲህ አባይ የኛ ነው መቼም ስለአባይ ሁሌም ስናነሳ የኛ መሆኑን እናቃለን። እንዴት እንጠቀምበታለን የሚለው ብቻ ነበር። አሁን እንግዲህ አባይን እንዴት እንደምንጠቀም ያወቀን በተሻለ መጠን እንግዲህ ግድቡም እንግዲህ ተጠናቀቀ መጥቷል። ወደፊት ደግሞ ምናልባት አባይ ላይ ሊሰሩ የሚገቡ ነገሮች አሉ በኢኮኖሚም ሆነ በፖለቲካውና እነዚህ ነገሮች አጠናክረን መቀጠል አለብን። ምናልባት ይሄ የተሰደደውን አባያችንን ወደ ኢትዮጵያ ለመመለስ አሁንም ጥረታችንን መቀጠል አለብን። ገና ነው። ምክንያቱም አንዳንድ ሰዎች ምናልባት ግድቡ ካለቀ በኋላ አለቀ ብለው ሊያስቡ ይችላሉ። ግን አይደለም። ገና ብዙ ኢትዮጵያ ዘር በፈዙ ችግር አለባት። ይሄን ችግሯን በአባይ መቅረፍ ካለብን ጥሩ አድርገን ለመቅረፍ አባይን ደግሞ መጠቀም አለብን። እኛ በአባይ ስንጠቀም የኛ በመሆኑ ሀብታችን በመሆኑ ነው እንጂ የሰውን አፋቂ ሆነን አይደለምና ሁሌም የአባይን ጉዳይ ልናስበው ለራሳችንን ጥረታችንን ልንቀጥልበት የሚገባ ነውና ሁሌም አባያችን የኛ ነው ይያልን ብቻ ሳይሆን እኛም በተግባራዊነቱ ልንንቀሳቀስ ይገባል ለማለት ነው። እውነት ነው። እውነት ነው። እጅግ አድርገን እናመሰግናለን አቤ ካዋሳ። እኔም በጣም አመሰግናለሁ። እናመሰግናለን። መልካም ጊዜ። እውነቱን ነው እንግዲህ ያነሳቸው ሀሳቦች እውነት ነው። ኢትዮጵያ ዳሴ ግድብ ተገድቦ አለቀ ማለት ስራ አለቀ ማለት አይደለም። ለዚህ ትልቁ ማስረጃ አንድ ጊዜ ጠቅላይ ሚኒስትራችን ዶክተር አብይ የተናገሩት ነገር ነበር። ኢትዮጵያ የኢትዮጵያ ዳሴ ግድብ ብቻ ሳይሆን ገና በየአካባቢ የሚገነቡ ወደ 100 ግድቦች አሉን ብለው ትልቅ አጀንዳ ሰጥተዋቸው ግብጾች አንድ ሰሞን አብደው ነበር፣ ጨርቃቸውን ጥለው ነበር ማለት ይቻላልና ብዙ ምላሾችን ሊሰጡ ነበር በጊዜው። አሁን ስለማላስታውሳችሁ ነው እንጂ ያው እንደምታውቁት የሚዲያ ዳሰሳ ፕሮግራም አለን አይደለም? ሰኞ፣ ሮብና አርብ አለ። በሱ ላይ የአረ መገናኛ ብዙሃን ምን ይላሉ የሚለው ጉዳይ ላይ ጠቅላይ ሚኒስትራችን ዶክተር አብይ ይሄን ሐሳብ ካነሱ በኋላ የግብጽ ሚዲያ ምን አለ፣ የሱዳን ሚዲያዎችስ ምን አሉ የሚለውን ዳሰሳ አድርገን ስናመጣ በጣም ብዙ ነገሮችን አቅርበን ነበር እና አብደዋል ማለት ይቻላል በጊዜው። ይሄ ደግሞ ተራ ንግግር አይደለም። በነገራችን ላይ ብዙ መሰራት ያለበት ነገር አለ። እኔ አንድ ጊዜ ለሰርግ እንትን ሄድኩኝ፣ ቢኮሎ አባይ ሄድኩኝና ባህር ዳር መስመር ማለት ነው። እዛ ሄጄ ያየሁት ነገር በአጋጣሚ ክረምት ነበር ሄድኩኝ። የሚገርማችሁ ነገር አካባቢው ቢኮሎ አባይ ሜዳማ ነው። በጣም የሚገርም አይነት ግርማ ሞገስ አለው አባይ። እዛ ላይ ድልድዩን አይታችሁት ከሆነ የሚገርም ነው እና ለመቅረብ ራሱ ያስፈራል፣ ያዞረሃል። በተለይ ውሃ የማያውቅ ሰው ውሃ አይቶ የማያውቅ ሰው እዛ አካባቢ ሲሄድ አዙሮት በዛ ውስጥ የሚገባ ነው የሚመስል። በጣም የሚገርም ድምፅ አለው፣ የሚገርም ግርማ ሞገስ አለው። ይዞት የሚሄደው አፈር እንዳጠይቀኝ ቀይ ነው፣ ውሃው ነጭ እንዳይመስላችሁ፣ ውሃ ቀይ አፈር ነው ይዞ የሚሄደው። እዛ ላይ ታየኝ፣ እዛ ዝም ብዬ ቆሜ ሳስብ መንግስት እንደው ወደፊት ይህን አካባቢ አይቶ ለጥ ያለ ሜዳ ደግሞ በአካባቢው አለው፣ እዛ ላይ የመስኖ እርሻ ማካሄድ ይቻላል። የስንዴ እና የተለያዩ ነገሮችን ማምረት ይቻላል። በአመት ሁለት ጊዜ አይደለም ሶስት ጊዜ ማምረት የምንችልበት አጋጣሚ በጣም አለ። ስለዚህ ይህን እዚህ ላይ ነው ትኩረት ተደርጎ መሰራት ያለበት። የኢትዮጵያ ህዳሴ ግድብ ተጠናቆ ሙሉ ለሙሉ ስራ በሚጀምርበት ጊዜ የሚሆነው ምንድን ነው? ቀጣይ ደግሞ የሚሰሩ ሌሎች ፕሮጀክቶችን በመደገፍ የመስኖ እርሻዎችን በተለያዩ አካባቢዎች የማበረታታት ስራ ነው የሚሰራ ተብሎ ነው የሚጠበቀው። ስለዚህ ትልቁ ስራችን መሆን ያለበት በ8100ም እና በተለያዩ ቦንድ በመግዛትም ኢትዮጵያ ህዳሴ ግድብ ተጠናቆ ሙሉ ለሙሉ ስራ የሚጀምርበትን ቀን ማየት ናፍቆናል። በእርግጠኝነትም ደግሞ ይሆናል፣ ምክንያቱም ግንባታው 84% ነው የደረሰው አሁን ባለኝ መረጃ መሰረት። ማምረትም ጀምሯል፣ ኃይል መስጠትም ጀምሯል። እነ ኡጋንዳ፣ እነ ታንዛኒያ፣ እነ ጅቡቲ፣ እነ ሩዋንዳ፣ እነ ብሩንዴ ከኢትዮጵያ ጋር ስምምነት የተፈራረሙበት ሁኔታ ነው ያለ፣ እነ ኬንያ አሁን በቅርቡ። ስለዚህ የኢትዮጵያ ህዳሴ ግድብ ፓን አፍሪካኒዝም ነው ብሎ መናገርም ይቻላል። አፍሪካን በማስተሳሰር አፍሪካን እርስ በርስ በማገናኘት ከፍተኛ ስራ ይሰራል ተብሎ ነው የሚጠበቀው። እውነትም ፓን አፍሪካኒዝም በኢትዮጵያ ህዳሴ ግድብ አማካኝነት እውን ይሆናል ብለን ነው ተስፋ የምናደርገው። ለማንኛውም ሰዓታችን እየሄደ ስለሆነ በደረቁም ስለሆነ እያስኬድናቸው ያለው አይ ቲንክ እንግዲህ የምስጋና የመጨረሻ ግማሽ ግማሽ ደቂቃ ብቻ ተጠቅመን ለማንኛውም እንደ ጌትነት ግማሽ ደቂቃ ብቻ የምትለው ነገር ካለ። አመሰግናለሁ መሪ። እንግዲህ እግር ኳስ ያለ ደጋፊ ሬዲዮ ያለ አድማጭ ውሃ ውስጥ የወጣ አሳ ነው የሚሆነውና የአንተ ፕሮግራም ለሌሎቹ
ጣቢያዎች ፕሮግራም ለዚህም ጣቢያ ፕሮግራም ትልቅ አርአያና ተምሳሌት ነው የሚሆነው የሚል እምነት አለኝ። እንደኛ አይነት አድማጭ ካለንበት ፈልጋችሁ አረ እናንተ ለምድና ተመክሮ ሊኖራችሁ ስለሚችል እንደው ለአድማጮች ብታካፍሉ ብላችሁ ባክብሮት ስለጋበዛችሁን በእውነት በጣቢያው በአድማጮች ስም ሳላመሰግን አላልፍም። ዑመሬ አድማጮችንም እንግዲህ ሳምን ሰው ይበለን ስላዳመጣችሁን ስለተከታተላችሁን ገንቢ ምክረ ሐሳብም እንዲሁም ደግሞ አክብሮት ስለሰጣችሁኝ እግዚአብሔር ያክብርልኝ ላለሁ እጅግ አድርገን እናመሰግናለን። በነገራችን ላይ አብነት እኔ ሐሳብ አልሰጠሁም ሰዓቱ እንዴት እንዳለቀ ማለትም ቀጣይ ይሳለው አብነት አብነት ከመናገሩ በፊት እኔ አብነትን በድጋሚ ማመስገን ፈልጋለሁ። አድማጮቻችን እንዲያውቁት መፈልገው አብነት ነው መምህር እንዳልጌትነትን ከየሆነ ፕሮግራም ሊያገኘልን ይዞልን መጣ ማለት ነው። እሱን እጅግ አድርጋችሁ አመስግኑልን። ግማሽ ደቂቃ ተሰጥቷል። ጥሩ እንግዲህ ግማሽ ደቂቃ ብዙ ነው ሲጀመር አንድ ሰከንድም ሪከርድ መስበሪያ ስለሆነ ለማንኛውም ብዙ ሐሳቦች ነበሩን ሰዓቱ ግን አልቋል። ያው እንግዲህ ቀጣይም ስለምንገናኝ ቤቴ ነው ግን ሁለት ነገር ብዬ ማስበው እሱን ባስተላልፈው በነበረው ውሎ እንደዚህ አይነት አምባሳደር ሳይሆን የቀድሞ አምባሳደር ብየዋለሁ። አምባሳደር እንጂ አምባሳደር አይደለም ኢትዮጵያን አይወክልም። በዚህ ግን ደስ ያለኝ ሁለት አባቶች የክርስትና እምነት አባቶች ኃላፊነት ሲቀበሉ በርከክ ብለው ምሳሌ የሆኑ ትልቅ አባቶች ስላሉ እንዲህ አይነት አባቶች ወረድ ብለው ይሄን ሲያደርጉ ኢትዮጵያ እንግዲህ ሁልጊዜ ከመኮንን ሳይሆን የነሱ ጸጋና የነሱ በረከት ኢትዮጵያን ይጠብቅላሉ። አመሰግናለሁ። ሲ መሐመድ ከብሔረ ጽጌ መልእክት አስተላልፏል። ዑመሬ አሰላሙ አለይኩም ከብዙ ጊዜ መጥፋት በኋላ ያው መጥቻለሁ ያለ ነው። ሁለቱን እንግዶች ታላላቅ እንግዶቻችን ናቸው ስለጋበዝክልን እጅግ አድርገን እናመሰግናለን ብሏል። ለማንኛውም በእኛ በኩል ያለው ቆይታ ተጠናቋል። እኔ ጋዜጠኛ ዑመር መኮንን ከእንግዶቼ እና ከጋዜጠኞች ናቸው ዛሬ በነገራችን ላይ ከመምህር እንዳልክ ጌትነትና ከአስር አለቃ አብነት ጋር የነበረን ቆይታ በዚህ ተጠናቋል። ሳምንት በሌላ ዝግጅት እስከምንገናኝ ሰላም።